ጠጣ ፈንታ ድርሰት ራያ ጌታውን ተክላ ተራኪ ዳዊት እንግዳሰ በሰገነት ትረካ ብቻ ክፍል ሰባት ምዕራፍ 18 ብዙም አጀብ ሳይበዛ ከኤርፖርት የተቀበሉት ጥበቡና ታናሽ ወንድሙ ብቻ ነበሩ። በመሆኑም እንኳን ደህና መጣህ ብሎ የሚቀበለው የስጋ ዘመድ እንደሌሉት ስምቶት ለጊዜው ቀር ብሎት ነበር። ቤት እንደገቡ የጥበቡናትና አባት በእልልታ ተቀበሉት። ለጓደኛው ሰርግ ሲል ከአሜሪካን ድረስ በመምጣቱ በጣም ደስ ብሏቸዋል። እንደውም አባቱ ጓደኛ ማለት እንዲህ ነው በማለት አሞግሰውታል። ከዚያም በኋላ የልጃችን ለጓደኛው ሰርግ ሲል ነው ከአሜሪካ ድረስ የመጣው እያሉ ለመጣው እንግዳ በሙሉ በኩራት ሲያስተዋውቁት ሞቅ ይለው ነበር። የገረመው ግን ያገኘው ሰው በሙሉ ቀላ አምሮብሃል ያላለው አልነበረም። እሱ ግን እንደውም የተጎሳቆለ መስሎት ነበር። እንደሱ ግምት ትምህርት ከመጀመሩ በስተቀር ተመቸኝ የሚለው የኑሮ ደረጃ ላይ የደረሰ አልመሰለውም ነበር። ጥበቡ የመጀመሪያ ልጅ ስለሆነ አባትና እናቱ ሰርጉ በሰፊው እንዲሆን ወስነዋል። በዚህ መሰረት መላ ቤተሰቡ በስራ መጠመዱ ያስታውቃል። ጥበቡ እንደነገረው ትንሽ ሰው ብቻ የሚገኝበት ያልተንዛዛ ሰርግ እንዲሆን ፈልጎ ነበር። ለአንድ ቀን ሰው ለማብላት ተብሎ ያን ያህል ገንዘብ ማውጣት ተገቢነቱ በፍጹም አልታየው። በዚህ ጉዳይ ላይ ብዙ ተጨቃጭቋል። ሐሳባቸውን ማስለወጥ ግን አልተቻለም። በመጨረሻም እነሱን በማክበር ብቻ ውሳኔያቸውን ተቀበለ። አቶ ደበላ ሰፋ ደግና ሩሩ ቢሆንም አንድ ጊዜ ይሁን ብለው በወሰኑት ጉዳይ ላይ ከማንም ጋር መነጋገር አይፈልጉም። የእሳቸው ግትር መሆን ሳይንስ እናቱም የባላቸውን ሐሳብ ካለ ተቃውሞ መደገፍ አይበዛሉ። ስለሚወዷቸውና ስለሚያከብሯቸው ነው። በዚያ ላይ በእድሜ አይመጣጠኑ። ቢያንስ ከ15 ዓመት በላይ ይበልጧቸዋል። ሲያያቸው ደግሞ የበለጠ ልጅ ስለሚመስሉ ልዩነታቸው ጎልቶ ይወጣል። ለአቶ ደበላ ሁለተኛ ሚስታቸው ናቸው። ቀደም ሲል ለ15 ዓመታት አብረው ይኖሯት ሌላ ሚስት ነበረቻቸው። ልጅ መውለድ ግን አልቻሉም ነበር። በዚህም የተነሳ ቤተሰቦቻቸው ጣልቃ ገብተው እየወደዷት አፋቷቸውና ከጥበቡና ተጋጋቧቸው። ከዚያም ጥበቡን ጨምሮ 4 ልጆች ለመውለድ በቁ። ጨዋታ ያውቃሉ። በተለይም ከመኮንን ጋር መጫወት ይወዳሉ። የዚያን ቀንም ሲጫወቱ ማምሸት ፈልገው ነበር። ጥበቡ ግን እንደደከመው ስላየው ባይሆን ዛሬ አረፍ ይበልና ነገ በስፋት ትጫወታላችሁ በማለት ወደ እሱ ቤት ወሰደው። በፊት የሚያውቀው የጥበቡ አንድ ክፍል ቤት ተስፋፍቶ ነበር። 2 ሰፋፊ ክፍሎች፣ በተጨማሪም ጠበብ ያለ የቁም መታጠቢያ ያለበት መጸዳጃ ቤትም ሰርቷል። በተጨማሪም አነስ ያለች በረንዳ አለችው። ከፊትም ሆነ ከኋላ በኩል ግቢው በቂ ቦታ ያለው አይመስልም ነበር። በመሆኑም ያ ሁሉ ቦታ ከየት እንደመጣም በጣም ገርሞታል። ለስሙ አልጋ ውስጥ ቢገባም እንቅልፍ ግን በቀላሉ ሊወስደው አልቻለም። ሲገላበት ቆይቶ ሊነጋጋ አካባቢ ነበር ድብን ያለ እንቅልፍ ይወሰደው። ጧት ሲነቃ የሰዎች ድምፅ ሰማ። መንጋቱን ቢገምትም ሰዓቱን ስላላስተካከለው ስንት ሰዓት እንደሆነ ማወቅ አልቻለም። ጥበቡም ካጠገቡ አልነበረም። ተነስቶ ሲሄድም አልተሰማው። ልነሳ ወይስ ልተኛ እያለ ሲያመነታ ቆይቶ በመጨረሻ ጨክኖ ተነሳ። እንቅልፍ ስላልጠገበ ተጫጭኖት ነበር። በዚያ ላይ አፍንጫውን እንደ መከርከር ብሎታል። የክፍሎቹ ቀለም በቅርቡ የተቀባ ከመሆኑ ጋር የተያያዘ መሆኑን ገብቶታል። ማታ ላይም ገና እንደገባ 2 ጊዜ አስነጥሶት ነበር። ከጥበቡ ጋር አንድ አልጋ ላይ በመተኛታቸው ጥሩ ስሜት አልፈጠረበትም። ከወንድሙ በኋላ ከወንድ ጋር አንድ አልጋ ላይ ይተኛ የመጀመሪያ ጊዜው ነበር። ለዚህም ነው መጥፎ ትዝታ የቀሰቀሰበት። አብረው ተኝተው የሚያወሩትን ወሬ ምን ጊዜም አይረሳውም። አንዳንድ ጊዜ እናታቸውን መሃል አድርገው የሚተኙበት ጊዜም ነበር። ወደ እኔ ዙሪ፣ አሁን ደግሞ ተራው የኔ ነው፣ እሱ ጋር ብዙ ቆየሽ እያሉ እናቱን ግራና ቀኝ የሚጎትቷቸውን በማስታወስ ትክዝ አለ። ግን ብዙም ሊያስተናግዱ አልፈለገም። የተባባሰ ሄዶ ስሜቱ እንዳይመረዝ ሲል ጸልዮ ገላውን ታጠበ። እናቱና ወንድሙን የሚያስታውስ ነገር ሲያጋጥመው ወዲያውኑ ለፈጣሪው ጸሎት ማድረስ ይቀነዋል። ውስጡ የሚፈጠረውን የትዝታ ማዕበል እድል ሰጥቶት ካስተናገደው የኋላ ኋላ ከፍተኛ የሐዘን ስሜት ላይ ይጥሏል። እዚያ በኋላ ቀኑን ሙሉ ሲረብሸው ይውላል። ነጭ ስኒከር፣ ነጣ ያለ ካኪ ሱሪና ውሃ ሰማያዊ ቲሸርት ለበሰ። ራሱን በመስታወት ሲያየው አለባበሱን ወደደው። ካኪ ሱሪዎችን መልበስ በጣም ያስደስተዋል። እንደሚያምርበትም ማርታ ብዙ ጊዜ ነግረዋለች። ወጣ ከማለቱ የጥበቡናት ግቢው ውስጥ ሽር ጉድ ሲሉ አያቸው። እሳቸውም አይተውት ኖሮ
መኳንንት የተነሳ አሉት። ወደሱ ይመጡ ከልጅነቱ ጀምሮ መኳንንት ይያሉ ነው የሚጠሩት። ይወዳቸዋል። ከናቱ ጋርም በጣም ይቀራረቡ ስለነበር ብዙ ጊዜ እነሱ ቤት አይጠፉም ነበር። እናቱና ወንድሙ ከመቱ በኋላ ደግሞ የእናት ያል ሆነውለታል። በተለይ ወደ አሜሪካን ሲሄድ ሽሮ በርበሬና ዶሮ ወጥ ያዘጋጁለትን መቼም አይረሳው። ተነሳሁም አዬ አራቸውና አቅፎ ጉንጫቸውን ሰማቸው። ማነሽ ምን ተዋብ ነስቲ ለልጄ ቁርስ አንቂለት አሉ። ጮክ ብለው ሰራተኛቸውን እየጠሩ ከዚያም ወደ መኮንን ዞር ብለው ቁርስህ ምላና ጥብዬ እስኪመጣ ድረስ ጠብቀው አሉት። የት ነው የሄደው አላቸው። አክስቱን ሊያመጣ ሄዶ ነው አሁን ይመለሳል አሉትና እኔ ወደ ማዕድ ቤት መግባቴ ነው ቁርስህን ብላ ብለውት እየተጣደፉ ጥለውት ሄዱ። በረንዳው ላይ ቁጭ ብሎ ቁርሱን መብላት እንደጀመረ ግቢ ውስጥ የመኪና ድምፅ ሰማ። ቀና ሲል ነጭ ፔጆ 404 መኪና ሲቆም ተመለከተ። የአቶ ደበለ መኪና ነው። ከ20 ዓመት በላይ ነድተዋታል። የሞተሩን ድምፅ ሲሰሙትም ሆነ አካሉ ሲታይ ያን ያህል የተነዳ አይመስልም። በሙያቸው መካኒክ ስለሆኑ በጥንቃቄ ይዘዋታል። ልጅ ሆኖ ቅዳሜና እሁድ ቤታቸው ሲሄድ ብዙውን ጊዜ መኪናቸውን ሲወረጉሩ ያገኛቸው ነበር። ታዲያ ማንም እንዲነዳባቸው አይፈልጉም። ታመው ቢተኙም ሌላ ሰው እንዲነዳው አይፈቅዱም። በተለይም ጥበቡ መንዳት ቀርቶ ከፊት እንዲቀመጥም አይፈቅዱለትም ነበር። ከኋላ ወንበር ላይ ሲቀመጥም ቀስ በል ልትሰብረው ነው እንዴ ሆ ሳይሉት አያልፉም። ግቢ ውስጥ አሮጌና የተጣለ ጎማ ልብስ ሲታጠብበትም ካዩማ ጉድ ይፈላል። ይሄ ጎማ የፔጆ አይደለም እንዴ በማለት ይቆጡ ነበር። ባያቸው ቁጥር ሁልጊዜም የሚያስታውሰው ነገር አለ። አንድ ጊዜ ጓደኛው ሲያገባ እሱና ጥበቡ አጃቢ ነበሩ። በወቅቱ ሁለቱም መኪና አልነበራቸው። ሰርጉን ግን ማጀብ ፈልጓል። ለምን የአባባ መኪና እንዋስም አለው ጥበቡን። ኧረ እባክህ ልታስገድለኝ ነው እንዴ? ላይሰጠን ለምን አፌን አበላሻለሁ አለው ሐሳቡ በራሱ ዘግኖት። ግድ የለም ሁለታችንም አጃቢ መሆናችንን ንገራቸውና እምቢ ካሉ ይቀራል። ከሰጡን ደግሞ እንዘንጥበታለን አለው ቀለል አድርጎ። ጥበቡን ለማዳፈር ስለፈለገ እንጂ አቶ ደበላ በቀላሉ እሺ እንደማይሉ ልቦና ያውቃል። የሆነ ሆኖ በተመካከሩት መሰረት ጠየቃቸው። ለመግቢያ እንዲሆነው ስለ ሰርጉ፣ ሰርጉን ከማን ጋር እንደሚያሳልፉ፣ ዝግጅቱ የት እንደሚከወን፣ የዝግጅቱ ወጪ ጭምር በግምት ነገራቸው። አባቱም በመገረም እያዩት በጽሞና ሲያዳምጡት ቆዩ። ነገሩ የተበላሸው የንግግሩ መደምደሚያ ላይ ሲደርስ ነው። ለአጃቢነት የታጨው የእሳቸው መኪና መሆኑ ሲገባቸው እጅግ ተቆጡ። መፍቀድም ሆነ መከልከል ደረጃ ላይ አልደረሱ። የጎረምሳ ሰርግ ለማጀብ ብለህ የኔን መኪና ትጠይቃለህ? የሚያሳዝነኝ ያንተ ሳያንስ የመኮንንን መጨመር ነው። በቁሜ ነው ያዋረዳችሁኝ በማለት ጥለውት ወደ መኝታ ቤታቸው ሄዱ። ከዚያ በኋላ ሁለቱንም ለረጅም ጊዜ አኮረፏቸው። በመጨረሻም ሁኔታው አላመር ሲላቸው ጊዜ ተለማምጠው ታረቋቸውና ሰላም ወረደ። ከመኪናቸው ውጪ ግን የለበሱትን ልብስ አውልቀው ለመስጠት አይሳሱ። ለመኪናቸው ያላቸው ፍቅር ግን የተለየ ነበር። እናም ሰው ለማመላለስ መኪናቸውን በመፍቀዳቸው ከድሮ ባህሪያቸው እንደተለወጡ ገባው። ጥበቡ ከመኪናው ሲወርድ የለበሰው ልብስ ጥላሸት መምሰሉን ተመልክቶ አዘነለት። በፍጹም ሰርገኛ አይመስልም። ፊቱም እንደተጎሳቆለ ያስታውቃል። ያደለው ተረጋግቶ ቁርስ ይበላል አለው ትከሻ ለትከሻ ሲሳሳም። ማን አግባለ እንደኛ አርፋ አትቀመጥም ነበር አለው እሱም እየሳቀ። ቁርሳቸውን አብረው ከበሉ በኋላ ጥበቡ ሱሪውንና ቲሸርት ብቻ ቀይሮ ለዲኮሬሽን የሚሆኑ እቃዎችን ለማምጣት ወደ አዲሱ ገበያ ሄዱ። አመል ሆነበት ይዋከባል እንጂ እንደነገረው ከሆነ በአብዛኛው የሰርጉ ስራ አጠናቋል። እንግዶች የተጠሩት ለምሳ ከቀኑ 7 ሰዓት ላይ ነው። ዝግጅት የተደረገው በሆቴል አዳራሽ ውስጥ ሲሆን በነ ጥበቡ በኩል 300 ሰው እንዲሁም በሙሽሪት በኩል ደግሞ 200 ሰው እንደተጠራ ነግሮታል። የምሳውን ወጪ የሚሸፍኑት እነ ጥበቡ ሲሆኑ እራት ያዘጋጁት ደግሞ የሙሽሪት ቤተሰቦች ናቸው። እራት የተዘጋጀው በሂልተን ሆቴል አዳራሽ ውስጥ ከምሽቱ 12 ሰዓት ላይ ነው። ከሁለቱም ወገን የተጠራው ሰው 300 ብቻ ነበር። ከዚህ ውስጥ በነ ጥበቡ በኩል 120 ሰው ተጠርቷል። ለመሆኑ እጮኛህ ማን ነች? እኔ አውቃታለሁ አለው ለማወቅ ጓጉቶ። ታውቃታለህ አለው ሳቅ እያለ። ማናት ንገረኝ። ሳምራዊትን ታስታውሳታለህ? ሳምራዊት በሚል ስም የሚጠሩት ለማስታወስ ሞከረ። ሶስት ሴቶችን አስታወሰ። ከሁለቱ ጋር በተለያየ መስሪያ ቤት ውስጥ አብረው ሰርተዋል። አንደኛዋን ግን ተማሪ እያለ የሚያውቃት ነች። ጥበቡና መኮንን የ12ኛ ክፍል ተማሪ እያሉ የ9ኛ ክፍል ተማሪ ነበረች። ሁልጊዜ የሚያስታውሳታል። በትምህርቷ ጎበዝና ዘናጭ ነበረች። ቆንጆም ነበረች። በግቢው ውስጥ የማያውቃት ተማሪ አልነበረም። ከብዙ ዓመታት በፊት ወደ እንግሊዝ ሀገር ለትምህርት መሄዷን ሰምቶ ስለነበር እሷ ልትሆን አትችልም ሲል ደመደመ። ሌሎቹን ደግሞ ጥበቡ አያውቃቸው።
ስለሆነም የትኛዋን ሳምራዊት? አለው ትኩር ብሎ እያየው። ሃይ ስኩል እያለን ጎበዝ ተማሪ ነበረችው። አላስጨርሰው እሷንም አውቃታለሁ። እዚህ ሀገር ነች እንዴ? ውጭ ሄዳለች ሲባል የሰማው መስሎኝ ነበር። አልተሳሳትክም፣ እንግሊዝ ነበረች፣ ግን ከመጣች ቆይታለች። እና እጮኛ እሷ ነች ማለት ነው? አለው ለማረጋገጥ ያህል። እንዴት ይሆናል የሚል ጥያቄ ግን ፈጥሮበት ነበር። አይደለችም። ትዕግስትንስ ታስታውሳታለህ? 12ኛ ክፍል ያለን 10ኛ ክፍል የነበረችውን? አለው አላስታውሳትም። ግን ለምን በቀጥታ አትነግረኝም? አለው ትዕግስቱ አልቆ። የትምህርት ቤታችንን የሴት ባስኬትቦል ተጫዋቾችን አታስታውሳቸውም? ትዕግስት ወንዷ? አለ ሳይታወቀው ጮክ ብሎ። በትክክል አውቃታል። እሷን ነው የማገባው፣ አለው ፈገግ ብሎ። ትዕግስት ወንዷ የሚል ቅጽል ስም የወጣላት አለባበሷና የፀጉር አቆራረጧ እንደ ወንድ ስለነበር ነው። ባህሪዋም ወንዳ ወንድ ነበር። በዚያ ላይ ጓደኞቿ በሙሉ ወንዶች ነበሩ። አልፎ አልፎም በወንዶች የቡድን ጸብ ውስጥ ትሳተፍ ነበር። ግን እንዴት በማለት ሊጠይቀው ያሰበውን ለመጨረስ ሳያመነታ ጥበቡ ጣልቃ ገብቶ፣ እንዴት ሴት ሆነች ለማለት ነው? አለው እየሳቀ። እንደሱ ማለት አይደለም፣ ሴት መሆኗንም አውቃለሁ። ግን ለምን መጀመሪያ ሳምራዊትን ጠየቅከኝ ብዬ ነው፣ አለው አፉ ላይ እንደመጣለት። ሊጠይቀው የፈለገው ግን ሌላ ነበር። ሆኖም ግን ምናልባት ጥበቡ ቅር ይለው ይሆናል በሚል ሰግቶ ነው። እህቷ ስለሆነች ነው። ሳምራዊት እና ትዕግስት እህትም ማማቾች ናቸው? እኔ አላውቅም ነበር፣ አለው ግራ ገብቶት። ሁለቱንም በደንብ ያውቃቸዋል። እህትም ማማቾች መሆናቸውን ሊያውቅ ይቀርና እርስ በርሳቸው ይተዋወቃሉ የሚል ግምት ግን አልነበረው። በመልክም፣ ባለባበስ፣ በባህሪና በአጠቃላይ በማናቸውም መለኪያ ቢሆን የሚመሳሰሉ ሰዎች አልነበሩ። ሳታውቅ አትቀርም፣ ጊዜው ስለረዘመ ረስተው ይሆናል። ለማንኛውም ሳምራዊት የትዕግስት አንደኛ ሚዜዋ ነች፣ እንዳንተ ማለት ነው፣ አለው ትኩር ብሎ እያየው። ድንግጥ አለ። ምን እንዳስደነገጠው ግን አልገባውም። እንደውም ከማያውቃት ሴት ሚዜ ጋር እጅ ለእጅ ተያይዞ ሲጓተት ከሚውል ከሚያውቃት ሳምራዊት ጋር መሆኑ ደስ ሊለው ይገባ ነበር። ጥበቡ ግን ስሜቱን ሳያጤን ዛሬ 11 ሰዓት ተኩል አራዳ ጊዮርጊስ ቤተክርስቲያን ግቢ ውስጥ ከሚዜዎች ጋር አጠር ያለ ስብሰባ አለ፣ ካልደከመ ብትገኝ ጥሩ ነው፣ በዚያውም ትተዋወቃቸዋለህ፣ አለው። ትንሽ አረፍ ካልኩ በኋላ መሄድ የምችል ይመስለኛል፣ ብሎት ስለ ሳምራዊት ማሰብ ጀመረ። ከክፍል አንደኛ በምትወጣበት ዘመን ሌሎች ሴቶች በትምህርት ቤታቸው ውስጥ አንደኛ ሲወጣ አያስታውስም። በእርግጥ የደረጃ ተማሪ ባይሆንም ብዙ ጎበዝ ሴት ተማሪዎች ነበሩ። እንደዚያም ሆኖ በሂሳብ ትምህርት ጎበዝ አልነበረችም። ሊቀራረቡ የቻሉትን በዚህ የተነሳ ነው። እሱ ደግሞ በሂሳብ ትምህርት የላቀ ችሎታ ነበረው። እንደውም ከሂሳብ መምህሩ ይበልጣል እየተባለ የሚሞገስበት ጊዜም ነበር። በዚያ ላይ ብዙውን ጊዜ ከሴክሽን አንደኛ ይወጣ ስለነበር በትምህርት ቤቱ ውስጥም በጣም ይታወቃል። ማቲያስም ቢሆን ጎበዝ የሚባል አይነት ተማሪ ነበር። ሆኖም ግን ያን ያህል የደረጃ ተማሪ አልነበረም። አልፎ አልፎ ግን ሁለተኛና ሶስተኛ ይወጣ ነበር። ብዙውን ጊዜ የሚያጠናበት የትምህርት ቤቱ ቤተ መጻሕፍት ድረስ እየመጣች ሂሳብ እንዲያስረዳት ጠይቀው ነበር። ደስ እያለው ቀለል ባለመልኩ ስለሚያስረዳት ቶሎ ይገባታል። እሷም መኮንን ሲያስረዳኝ በቀላሉ ይገባኛል እያለች ለጓደኞቿ እንደምታወራ ሰምቷል። እንዲሁም አንድ ቀን የትምህርት ቤቱ ካፍቴሪያ ውስጥ ሻይ ጋብዛው ስለ ቤተሰቧ ሁኔታ የነገረችውን ሁልጊዜ የሚያስታውሰዋል። በእርግጥ ትኩረቱ ለሂሳቡ ታሪኩ አልነበረም፣ የድምጿ ቅላጼ ነበር። ያደገችው አጎቷ ጋር ነው። አቶ አየነው በለጠ ይባላሉ። የአባቷ ታናሽ ወንድም ናቸው። ከሚስታቸው ጋር ለበርካታ ዓመታት በትዳር አብሮ ቢኖርም ለልጅ አልታደሉ። በዚህም የተነሳ ሳምራዊትን እንደ ልጃቸው ሊያሳድጓት ቻሉ። ለሰው ሲያስተዋውቋትም ልጃችን እያሉ ስለነበር ብዙ ሰው የወለዷት ልጃቸው ትመስላቸዋለች። እሷም የምትጠራቸው አባዬና እማዬ በማለት ነው። ወላጅ አባቷና እናቷንም የምጠራቸው ግን በስማቸው አቆላምጣ ተስፍሽና አዳንዬ በማለት ነው። አቶ አየነው በአስመጭና ላኪነት የተሰማሩ የታወቁ ሀብታም ነጋዴ ነበሩ። ከተለያየ ሀገር ዕቃ ወደ ሀገር ውስጥ እያስገቡ ይሸጣሉ። እንዲሁም ቡናና ሰሊጥ ወደ ውጭ ሀገር ይልካሉ። ከጊዜ በኋላ ግን የውጭ ንግዱ አላዋጣ ሲላቸው የተለያየ ኮንስትራክሽን መሳሪያዎች ገዝተው በማከራየት መተዳደር ጀመሩ። በባህሪያቸው ሰው ላይ የማይደርሱ ተግባቢ፣ ታማኝና የሰው ገንዘብ የማይወዱ ሰው ነበሩ። በጣም ስለሚወዷት ውጭ ሀገር በሄዱ ቁጥር ልብስ ይዘውላት ይመጡ ነበር። በዚህም የተነሳ ባለባበሷ ጭምር ለየት ብላ ትታይ ነበር። ሕክምና ለማጥናት ፍላጎት እንዳላት በተደጋጋሚ ነግረዋለች። ሆኖም ግን በሁለተኛ ደረጃ መልቀቂያ ፈተና ወቅት ባገኘችው ውጤት ምክንያት ዩኒቨርሲቲ አልገባችም። ምንም እንኳን በሁለት የትምህርት አይነት ኤ ብታገኝም የሂሳብ ውጤቷ ኤፍ በመሆኑና እንግሊዝኛ ዲ በማምጣቷ ውጤቷ ተደምሮ
በወቅቱ የነበረውን ዩኒቨርሲቲ መግቢያ ነጥብ ሊሞላላት እንዳልቻለ ሰምቷል። በዚህም የተነሳ ስትበሳጫዩ ታጎቷ እንግሊዝ ሀገር እንድትሄድ ሁኔታዎች አመቻችተውላት በአካውንቲንግ የመጀመሪያ ዲግሪዋን ይዛ በአጠቃላይ 5 ዓመት ቆይታ ወደ ሀገሯ መመለሷን ጥበቡ ነግሮታል። የልጅነት ትዝታ ስለተቀሰቀሰበት ሊያገኛት በጣም ቸኮለ። አሁንስ እንደ ልጅነቷ ታምራለች? ድምጿስ ተለውጦ ይሆን? ባህሪዋስ? በርካታ ጥያቄዎች ወደ አእምሮ መጡበት። መቼም ልትሽኮረመም ካልፈለገች በስተቀር ልትረሳው እንደማትችል እርግጠኛ ነበር። የዲኮሬሽን እቃውን ይዘው መመለስ ሲጀምሩ እግረ መንገዳቸውን ወደ አንዱ ቴሌ ሴንተር ጎራሉ። አሜሪካን ስልክ መደወል ፈልጎ ነበር። በመሆኑም በቅድሚያ ለማርታ ደወለላት። ስልኩን ትጠባበቅ ይመስል አንድ ጊዜ እንደጠራ አነሳችው። ገና ድምጿን ሲሰማ ውስጡን ሙቀት ተሰማው። ከዚያም ላስቴር ደወለላት። ጆሹዋ ከአራት ቀን በኋላ እንደሚነሳና የበረራውን ዝርዝር ኢሜል እንደምታደርግለት ነገረችው። ርብቃ ግን ጉንፋን ስለያዛትና ረጅም ጊዜ ከእናቷ ተለይታ ስትቆይ ታስቸግር ይሆናል በሚል ቀርታለች። ድሮንም የመሄድ ጉጉት እንዳልነበራት ስለሚያውቅ ብዙም አልገረመውም። ጆሹዋ ከሰርጉ በፊት አዲስ አበባ ስለሚገባ ሰርጉ ስነ ስርዓት ላይ ሊገኝ ስለሚችል ደስ አለው። ለሁለት ሰዎች ሰርግ ሲባል ያንን የሚያህል ሰው ተሰብስቦ ሲበላና ሲጨፍር የማየት እድል ያገኛል ማለት ነው አለ በልቡ። ቤት እንደተመለሱ ምሳ በልቶ ተኛ። ወዲያውኑ እንቅልፍ ወሰደው። ሲነቃ 10:45 ሆኖ ነበር። ደንግጦ ተነስቶ ልብሱን ለባብሶ ሊወጣ ሲል ጥበቡ ደግሞ ወደ ቤት ሲገባ ተገናኙ። ተነሳህ እንዴ? አተኛኘትህን ሳየው ጥየው ልሂድ ወይስ ልቀስቅሰው እያልኩ ሳመነታ ነበር አለው ፍክክ ብሎ። ከዚያም ተያይዘው ወጡ። አንደኛ ሚዜህ እኔ እንደሆንኩ ያውቃሉ አለው ገና መኪና ውስጥ ገብተው ጉዞ እንደጀመሩ። እነማን አለው ግራ ገብቶት። ትዕግስትና ሳምራዊት። ትዕግስት አብሮ አደግ ጓደኛዬ እንደሆንክ በደፈናው ነግሬያታለሁ። ሳምራዊት ግን ትዕግስት ነግራት ካልሆነ በስተቀር የምታውቅ አይመስለኝም ካለው በኋላ ግን ለምን ጠየከኝ አለው። ያልተዘጋጀበት ጥያቄ ስለነበር ደነገጠ። ለራሱም ቢሆን ለምን ለማወቅ እንደፈለገ አልገባውም። እናም ዝም ብዬ ነው፣ በተለይ ሳምራዊት ስታይኝ ታስታውስ እንደሆን ልፈትናት ብዬ ነው አለው ሳቅ እያለ። ሳምራዊት በወቅቱ ቆንጆና ጎበዝ ተማሪ ስለነበረች እኛን እናስታውሳታለን። እሷ ግን እኛን የምታስታውስበት ምክንያት አይኖርም። በዚህ ላይ የክፍል ደረጃችንም የተለያየ ነበር አለው ኮስተር ብሎ። ጥያቄ እየያዘች እሱ ጋር ስትመጣ ብዙ ጊዜ አይቷታል። እንደውም ጥበቡና ሌሎች ጓደኞቻቸው ለምን በጥናት ሐሳብህ አትቀላጥፋትም እያሉ ይጎተጉት እንደነበር አስታወሰ። ጥበቡ ይህንን ሊረሳው ይችላል የሚል ግምት አልነበረውም። ሆኖም ግን የእሷን ሚና ሲያጎላው የእሱን ለምን ቁም ነገር ውስጥ ሊያስገባው እንዳልፈለገ ሊገባው አልቻለም። ለማንኛውም ላነጋገሩ ትርጉም ሰጥቶት በእሱ ላይ ቅሬታ እንዳይፈጥርበት ሲል ብዙም ማሰላሰል አልፈለገም። ጥበቡ ሲፈጥረው የትምህርት ሰው አልነበረም። ከክፍል ወደ ክፍል ተሸጋግሮ ከማለፍ በስተቀር ከትምህርት ጋር የተያያዘ ዓላማ ኖሮት አያውቅም። ሁለተኛ ደረጃ ተማሪ እያሉም ግማሹን ቀን የሚያሳልፈው አባቱ ጋራጅ ውስጥ ነበር። እንጀራ ሆኖ ትምህርቱን እንደጨረሰ ተጠቃሎ መስራት ጀመረ። እንዳጋጣሚ አቶ ደበላ በወቅቱ ያማቸው ስለነበር ወደ ጋራጅ የሚመጡበት ጊዜ እየቀነሰ መጥቶ ነበር። በዚህም መሰረት እያደረ ሙሉ ለሙሉ ኃላፊነቱን ተረከበ። ከዚያም ቀስ በቀስ በራሱ መንገድ እያስፋፋው መጣ። ቀድመው ስለደረሱ በእግራቸው አንድ ጊዜ ቤተክርስቲያኑን ዞሩት። የተለወጠ ነገር አላየበትም። ከዚያም ከቤተ መቅደሱ መግቢያ ፊት ለፊት ካሉት የድንጋይ መቀመጫዎች መካከል አንዱ ላይ ተቀምጠው መጠበቅ ጀመሩ። ሁለትና ሶስት እየሆኑ እየተንጠባጠቡ በመምጣት በመጨረሻም ሁሉም ተጠቃለው ደረሱ። ሳምራዊትና ትዕግስት የመጡት ከሁሉም መጨረሻ ነበር። ገና ከርቀት ነበር የለያቸው። ሳምራዊት ከመልኳ በስተቀር ጎላ ያለ ሰውነት ለውጥ ነበራት። ስልክክ ብሎ የወረደው ጠይም ፊቷ ግን አልተቀየረም። ድሮ ቀጭን ነበረች፣ አሁን ግን ሰውነቷ ሙላ ብሏል። በተለይ ከወደዳሉ አካባቢ ሰፋ ብላለች። በልጅነቷ ቁመቷ መካከለኛ ይመስል ነበር። የዚያን ቀን ግን ረጅም የምትባል አይነት ሆናለች። አለባበሷ ይስባል። ጥቁር ጅንስ ሱሪና ቡትስ ጫማ አድርጋ ነበር። ከላይ ደግሞ ቡኑ ጃኬት ትለብሳለች። እንደ ልጅነቷ ዘናጭ እንደሆነች አረጋገጠ። ለሚያስታውሰው የምትለብሰው ሁልጊዜም ሱሪ ብቻ ነበር። ቀሚስ ስትለብስ አይቷት አያውቅም። ትዕግስትን ሲያያት ግን ሳቁ መጥቶ ነበር። ያቺ ወንዳ ወንድ ሴት ተቀይራ ቀሚስ ለብሳ ነበር። አረማመዷም ተቀይሯል። አይናፋር ቢጤም ሆናለች። ምኗም የድሮዋ ትዕግስትን አይመስልም። ሁሉም መቀመጫ መያዛቸውን ሲያረጋግጥ ጥበቡ ከሚዜዎቹ ጋር ያስተዋውቀው ጀመር። ከስሙ በፊት ከአሜሪካን ነው የመጣው ሲል የሁሉም አንገቶች ቀና ቀና አሉ። አሜሪካን ሲባል ሰው ሁሉ የሚደነግጠው ለምንድን ነው አለ በልቡ። ሳምራዊት ጋር ሲደርስ ከጨበጠችው በኋላ ትኩር ብላየችው። ከዚያም ይቅርታ፣ መልክ አዲስ አልሆነብኝም። የት እንደማውቀ ልትነግረኝ ትችላለህ አለችው። የድሮ ድምጿን አስታወሰው። የተራኪ አይነት ድምፅ ነበራት። በወቅቱ በኢትዮጵያ ሬዲዮ ቅዳሜ ከሰዓት በኋላ የፍቅር ልብ ወለድ የሚተረኩትን ሴቶች ድምፅ ይመስላል።
አንድ ጊዜ እንደውም ድምጿ ለተራኪነት እንደሚስማማ ሲነግራት በሬዲዮ ትረካ መከታተል እንደምትወድ የነገረችውን ከመቅጽበት አስታወሰ። አሁን ግን ድምጿ ከበፊቱ ትንሽ ጎርነን ያለ መሰለው። ውበቱ ግን እንዳለ ነበር። በአንድ ወቅት አንድ ትምህርት ቤት ውስጥ አብረን ተምረናል ሲላት አስታወሰችው። ከዚያም ተቃቅፎ ተሳሳሙ። ትግስት ግን ድሮውንም አታውቀውም ነበር። ሁሉም እርስ በርስ ይተዋወቃሉ። እሱም ቢሆን ብዙም የእንግዳነት ስሜት አልተሰማው። ከሳምራዊት በተጨማሪም አንደኛውን የወንድ ሚዜ በጥበቡ አማካኝነት በደንብ ያውቀው ስለነበር ቀደም ብለው ማውጋት ጀምረው ነበር። በዚያ ላይ ሳምራዊትም የተቀመጠችው አጠገቡ መሆኑ ጠቅሞታል። በቀጥታ ወደ ጉዳያቸው ገብተው መወያየት ጀመሩ። ስብሰባውን የምትመራው ፕሮቶኮሏ ነበረች። የእነ ሳምራዊት የቅርብ ዘመድ ስትሆን ቀልጣፋና ቀልደኛ ቢጤ ነች። በሰርጉ ቀን ሚዜዎቹ ከጠዋት ጀምሮ ፕሮግራሙ እስከሚጠናቀቅ ድረስ ምን ማድረግ እንዳለባቸው በዝርዝር አስረዳቻቸው። በየመካከሉ ቀልድ ጣል እያደረገችም ታዝናናቸው ነበር። መኮንንና ሳምራዊት ግን የስብሰባው አካል መሆናቸውን እስኪዘነጉ ድረስ በጉሎ ወሬ ተጠምደው ነበር። ምን ያህል ጊዜ ትቆያለህ? አለችው ስብሰባው አልቆ ሲሰናበቱ። ለሶስት ሳምንት ብቻ ነው የመጣሁት። ነገ ወይም ከነገ ወዲያ ደውልልኝና ተገናኝተን የድሮ ትዝታችን እናወራለን። በተለይ መኪና ስትፈልግ ንገረኝ። የሚከራዩ መኪናዎች ስላሉን አንዱን ልትገለገለበት ትችላለህ። አለችው እና ቢዝነስ ካርዷን ሰጠችው። በግልጽነቷና በቀናነቷ ተደነቀ። በትምህርት ቤት የምትታወቀው በዝምተኝነቷ ነበር። ከቀረቧት ግን ተግባቢና ተጫዋች እንደሆነች መስማቱ ትዝ ይለዋል። ስታወራም ድምጿን ዝቅ አድርጋ ነበር። አሁን ግን ሙሉ ለሙሉ ተለውጣለች። እኔስ ምን ያህል ተለውጬ ይሆን የሚል ጥያቄ መጣበት። መኪና ውስጥ እንደገቡ የሰጠችውን ካርድ ተመለከተው። ከስሟ ስር ዋና ስራ አስኪያጅ የሚል የወርቅ ቅብ ጽሑፍ ላይ አይኑ አረፈ። የኮንስትራክሽን መሳሪያዎችና አነስተኛ መኪኖችን በማከራየት ላይ የተሰማራ ድርጅት እንደሆነም ይጠቅሳል። ቤት ደርሰው ራት ከበሉ በኋላ የጥበቡና ጠላ ቀዱላቸው። የጎረቤት ሰዎችና አንዳንድ ወዳጆቻቸው ሳሎኑ ሞልተውት ነበር። ሁሉም ጠላ ይዟል። አቶ ደበላ ግን የሚጠጡት ጠጅ ነበር። የጥበቡ እናት በየመሃሉ ብቅ እያሉ እያጠጣቸው አልጣማችሁም እንዴ በማለት እንግዶቻቸውን ይጋብዛሉ። በመጨረሻም ከሞቅታ ጋር ጨዋታው እየደራ ሄዶ መሰማማት ጠፍቶ ሁካታ ብቻ ሆነ። እኔ ቤት ሄደን እየጠጣን ብንጫወት ይሻላል ብሎት ጥበቡ ብድግ ሲል መኮንንም ተከተለው። ምዕራፍ 19 ሮብለት ከአሜሪካ ይዞ የመጣውን መልእክት ለማድረስ ሲል ከቤት የወጣው ብቻውን ነበር። እንዲያመቸውና ጊዜ ለመቆጠብ ሲል ሁሉንም የቀጠራቸው አንድ ቦታ ነበር። ሆኖም ግን የሀበሻ ቀጠሮ ሆኖ የቀጠራቸው ሰዎች 15 20 ደቂቃ እያረፈዱ ደረሱ። በራሳቸው ጉዳይ ማርፈዳቸው ቢያናድደውም የሁሉንም መልእክት በአንድ ቀን በመገላገሉ ደስ ብሎታል። እንደጨረሰ ሳምራዊት ጋር ሊደውልላት ፈልጎ ነበር። የምሳ ሰዓት በመድረሱ ግን ብዙም ደስ አላለው። ሆኖም ግን ሲያስበው ምሳ ሰዓት ቢሆንስ ምን አለበት? እንደውም ከቻለን አብረን ምሳ እንበላለን በሚል ስለተደፋፈረ ጥበቡ በሰጠው ሞባይል ደወለላት። በአግባቡም አላናገረችው። የደዋዩን ማንነት ካረጋገጠች በኋላ መልሼ ደውልልሃለሁ በማለት በጥድፊያ ዘጋችው። በአንድ ጊዜ ደበረው። ባልደወልኩ ኖሮ የሚል ስሜትም አደረበት። ራሷ አደውልልኝ ብላ ስልክ ቁጥር ሰጥታኝ በአግባቡ ሳታናግረኝ እንዴት ትዘጓለች በሚል በጣም ቅር አለው። ለማንኛውም በጣም ስለራበው ነገር የሚያብሰለስልበት አቅም አልነበረው። ለምሳ ብሎ እነ ጥበቡ ቤት ድረስ መመለስም አልፈለግም። ስለሆነም በአካባቢው ምግብ ቤት ፈልገው እዚያው ለመብላት ወስኖ በእግሩ መንቀሳቀስ ጀመረ። ቦሌ መድኃኔዓለም አካባቢ በደንብ ያውቀዋል። ከሄደ በኋላ ተጀምረው የነበሩ ህንፃዎች አልቀዋል። እንዲሁም አንዳንድ አዳዲስ የንግድ ማዕከሎች ተከፍተዋል። ድሮ ከሚያውቀው ብዙ ልዩነት አይቶበታል። በመንገዱ ላይ የሚተላለፈው የሰው ቁጥር ግን የሚያስገርም ነበር የሆነበት። የሰው ቁጥር ከእጥፍ በላይ እየጨመረ ይመስላል። ለስሙ የሥራ ሰዓት ቢሆንም የእግረኛ መንገዱ በሰው ተጣቦ ነበር። ትንሽ እንደሄደ ሳምራዊት ደወለች። በጣም ይቅርታ፣ ከእንግዶች ጋር ስለነበርኩ እነሱ ፊት ማውራት አልቻልኩም ነበር። ለመሆኑ አንተ እንዴት ነህ? እንገናኛለን ተባብለን ተጠፋፋን አይደል? አለችው። እኔ ደህና ነኝ። ዛሬ ለሰዎች መልእክት ለማድረስ ከቤት ወጥቼ ቦሌ መድኃኔዓለም አካባቢ እየተንቋለልኩ ነው አላት እየሳቀ። ምሳ በላህ? አለችው በድንገት። አረ አልበላሁም። አብረን መብላት እንችላለን? በደስታ የሚያባላ ሰው ተገኝቶ ነው አላት ደስ እያለው። ቤተ ክርስቲያን ውስጥ ልትጠብቀኝ እንችላለህ? አሁኑን እመጣለሁ አለችው። በጣም ጥሩ ብሏት ወደዚያው ማምራት ጀመረ። 10 ደቂቃ አለፈ። ሳምራዊት ግን አልመጣችም። ከዚያ በላይ መጠበቅ እንዳለበት ቢያውቅም ረሃቡ ግን አጣርፎት ነበር።
በዚህ አይነት ሁኔታ ላይ ያለ ቤተክርስቲያኑ ግቢ ውስጥ ዘመናዊ ላንድ ክሮዘር መኪና ቆመ። ሳምራዊት ትሆናለች የሚል ግምት አልነበረው። ስትወርድ ግን ከርቀት ለያት። ውሃ ሰማያዊ ኮትና ሱሪ ነጣ ካለ ሸሚዝ ጋር ለብሳ ነበር። ተረከዙ ረዘም ያለ ጥቁር ጫማም አድርጋለች። ጸጉሯን ደግሞ በቀኝ ግንባሯ በኩል ወደፊት ጫር ጫር አድርጋ ለቀዋለች። ቶሎ መጣሽ አላት ይሰማት። ቢሮአችን ቦሌ ዓለም ሕንፃ ላይ ነው አለችው በእጇም ጭምር እያመለከተችው። መኪና ውስጥ እንደገቡ ምርጫ ሳያቀርብላት በቀጥታ ወሎ ሰፈር አካባቢ ወደሚገኘው ተሾመች ክትፎ ቤት ወዲያው ሄደች። ያልተለመደ ነገር ሆነበት። እናም የትን ሄድ ተብሎ መጠየቅ ቀርቷል እንዴ አላት ይሳቀ። መልሷ ግን አጭር ነበር። አንተ እንግዳ ነህ፣ የወሰደው ቦታ ዝም ብለህ መሄድ ነው አለችው የውሸቷን ኮስተር ብላ። ከመሳቅ ውጭ የሚለው ነገር አልነበረው። ሁለቱም ለብ ለብ ክትፎ አዘው በመብላት ላይ ያሉ ሞባይሏ ጮኸ። ደስ ያላት አትመስል። ሆኖም ግን መብላቷን አቋርጣ ማነጋገር ጀመረች። አቤት አቶ ዳኛቸው ካለች በኋላ ከዚያኛው ጫፍ የሚመጣውን መልእክት ማዳመጥ ጀመረች። ጥሩ ይጠብቀኝ፣ ስመጣ እኔ አነጋግረዋለሁ በማለት ስልኩን ዘጋችው። ፊቷ ልውጥ ውጥ ሲል ስላየ ምን ነው ችግር አለ አላት አይን አይኗን እያያት። ሰላም ነው አለችውና በረጅሙ ተነፈሰች። ከዚያም አንድ ከኛ ጋር የሚሰራ የማሽን ኦፕሬተር አለ፣ ከሁለት ዓመት በላይ አብሮን ሰርቷል። ስራ ላይ ጎበዝ ነው። ሆኖም ግን ከቅርብ ጊዜ ወዲህ ታማኝነት እየጎደለው ተቸገረ። በማናውቀው ቦታ ማሽኑን ለሰዓታት እንደሚያሰራና ገንዘቡን ኪሱ እንደሚከት ሰምተናል። የደረሰኝ መረጃ ትክክል መሆኑን ካረጋገጥኩ በኋላ በግሌ ልመክረው ሞከርኩ፣ ለጊዜው ካለኝ። በመጨረሻ ግን እንደማያዋጣው ሲያቅ አምኖ ይቅርታ ጠየቀኝ። በወቅቱ በማስጠንቀቂያ ታለፈ። እሱ ግን አጋጣሚ እየጠበቀ የግሉን ቢዝነስ መስራቱን እንዳልተ በየጊዜው መረጃ ይደርሰናል። አባዬ የመጀመሪያ ጥፋቱን እንደሰማ እንዲባረር ወስኖ ነበር። እኔ ግን እድል ልሰጠው ፈለጉ። ግለሰቡ ግን አልታረም እያለ አስቸገረኝ አለች ፊቷን ቅጭም አድርገው። ሊያሳስባት ወይም ሊያስጨንቃት የቻለው ጉዳይ አልታየውም። በመሆኑም በተደጋጋሚ የሚያጠፋ ከሆነ ከስራ ማባረር ነው አላት ቀልል አድርጎ። ይህ ሰራተኛ ባለትዳርና የሁለት ልጆች አባት ነው። ሚስቱ ስራ የላትም። በዚያ ላይ ወራ የገባ ነፍሰ ጡር ነች። የሚኖረው የግለሰብ ቤት ተከራይቶ ነው። ሁለት እህቶቹን ያስተምራል። በተጨማሪም እናትና አባቱን ይጦራል። እና እሱን ከስራ አባረህ እንዴት ነው መላ ቤተሰቡን አደጋ ላይ የምጥለው በማለት እሱን መልሳ ጠየቀችው። መክረሻው አልሰማ ካለ የራሱ ጉዳይ መሰለኝ። ስራውን ቢያጣ በቤተሰቡ ላይ ስለሚደርሰው ጉዳት አስቀድሞ ማሰብና መጠንቀቅ ነበረበት። እሱ ያልተወጣውን ኃላፊነት አንቺ መሸከም ለምን አስፈለገሽ አላት ገርሞት። በእርግጥ አትፍቷል። ከአቅሙ በላይ ቤተሰብ ይረዳል። በዚህ ምክንያት የገንዘብ ችግር አለበት። የገንዘብ ችግር የሚፈታው በማጭበርበር ወይም በመስረቅ አለመሆኑን ግን ልናስተምረውና እንዲታረም እድል ልንሰጠው ይገባል። ምን አይነት እድል አላት የበለጠ ግራ ገብቶት። እሱ ነው አስቸጋሪው ጥያቄ። በድርጅታችን ውስጥ ብድር የሚሰጥበት ስርዓት የለም። ሰው የገንዘብ ወይም ሌላ የማህበራዊ ችግር ቢያጋጥመው እንዳሰሪ መፍትሄ አንሰጠውም። የብድር ወይም ሌላ የሰራተኛ ችግር መፍቻ ስርዓት ቢቀይስ ለሰራተኛ ጥሩ እንደሆነ ለአባዬ ሐሳብ አቅርቤለት ነበር። የሰጠኝ መልስ ግን ቁርጥ ያለና በድጋሚ ለመጠየቅ እድል የማይሰጥ ነው አለችው ይሳቀች። ምን አሉሽ አላት ለመስማት ጓጉቶ። አንቺ አሰሪና የድርጅቱ ባለቤት ነሽ። ከአንቺ የሚጠበቀው የሰራተኞች መብት እንዲከበርና ሌሎች መሰል ድርጅቶች ለሰራተኞቻቸው የሚሰጡትን ደሞዝና ጥቅማጥቅም በእኛ ሰራተኞች ላይ አለመጓደሉ ማረጋገጥ ነው። አንድ ችግር ሲከሰት ስለ ሰራተኛውና ስለ ቤተሰቡ ማሰብ የለብሽም። እከሌ ብለሽ ማሰብ ማቆም አለብሽ። ሁሉንም ሰራተኛ በእኩል አይን ማየት ይኖርብሻል። አለበለዚያ ግን ሕግና ደንብ ማስከበሩን ትተሽ ስሜታዊ ትሆኛለሽ። እንደ አሰሪና ሰራተኛ መብት መቆርቆር የለብሽም። መብቴ ነው የሚል ሲመጣ ብቻ እንዳስፈላጊ ታስተናግጃለሽ። አለበለዚያ ግን በሰራተኛ ወገን ሆነሽ አንድ ያልተለመደ ነገር ስትሰጪ ሰራተኛው ደግሞ ሁለት ያልተለመዱ ጥያቄዎችን ይዞልሽ ይመጣል። ከዚያ በኋላ በእያንዳንዱ ጉዳይ ላይ መጨቃጨቅ ይጀምራል። እንዲህ እያለ ተቀጠለ በመጨረሻ ድርጅቱ ይዘጋል ነበር ያለኝ ብላው በድጋሚ ሳቀች። ይቅርታ አድርጊልኝና እኔም የእሳቸውን አቋም እደግፋለሁ። እንደገባኝ ራስሽን በሰራተኞች ቦታ ላይ አስቀምጠሽ ስለምትመለከች ውሳኔዎችሽ ሕግና ደንብን የማስከበር ሳይሆን ሰብአዊነት የተላበሱ ናቸው። ሚናሽን አለየሽም። ሰውን ስለምታይ ውሳኔዎችሽ ኋላ ኋላ ወጥነት ይጎድላቸዋል። ይህ ደግሞ በድርጅት ውስጥ የዘፈቀደ አሰራር እንዲሰፍን ያደርጋል አላት እጁን በናፕኪን እየጠራረገ። ሰራተኛ የማስተዳደር ብቃት እንደሌላት ግን ወዲያውኑ አረጋገጠ።
ለሷ አዛኝነቷን ቢያደንቅላትም ለድርጅቱ ሁሉና ግን የማይበጅ አካሄድ መሆኑን ተገንዝቧል። ይህንን ግን ሊነግራት አልፈለገም። ለነገሩ አስተያየቷ ማስፈርቶት ነበር። ባልተለመደ መልኩ ትኩር ብላት አይው ነበር። በዚህ መሰረት አፍሮ ፊቱን ወደ ሌላ አቅጣጫ ዞረ። እንዳንተ በትክክል የተረዳኝ ሰው የለም። ከሁሉም በላይ ሰብአዊነትን አስቀድማለሁ። ተፈጥሮዬን ለሥራ ብዬ ለመለወጥ አልችልም ካለች በኋላ አሁን እሱ ለጊዜው እንተው። ለመሆኑ አንተ እንዴት ነህ? አሁንም እንደ ድሮ በሂሳብ ጎበዝ ነህ? አለችው አይኗን ካይኑ ላይ ሳትነቅል። የተማርኩት ከሂሳብ ጋር ቁርኝት ያለው ትምህርት ነው። ኢንጂነር ነኝ። ዩኒቨርሲቲ ሰቅለት ቀራለህ የሚል ግምት ነበረኝ አለችው። ውጤቴ ደና ነበር፣ ግን ያን ያህል ሰቃይ የሚባል ተማሪ አልነበርኩም አላት እየሳቀ። ከምሳ በኋላ ቡና ጠጥተው ተለያዩ። በጣም ተቻኩላ ነበር። ሰብአዊነት የተላበሰውን ተፈጥሯን ወዶታል። ሰብአዊ ድርጅት የምትመራ ቢሆን ኖሮ በሐቀኝነት ለዓላማው ተገዥ ሆና ውጤት ያለው ሥራ መስራት እንደምትችል አልተጠራጠረም። ለንግድ ተቋም ግን ውጤታማ መሆኗን ጥያቄ ውስጥ አስገብቶታል። እንደውም አንድን ጉዳይ ለመወሰን ስትል ከሥራ ጋር ያልተያያዙ ነገሮችን ግምት ውስጥ አስገብታ በማብሰልሰል የምታጠፋውን ጊዜና ጉልበት በማሰብ በጣም አዘነላት። ማርታ ድንገት በአእምሮ መጣችበት። ለምን እንደሆነ ባይገባውም ናፍቆት ተሰማው። ሊደውልላት ፈለገ። ወደ ኢንተርኔት ካፌ ማምራት ሊጀምር ሲል ግን ሐሳቡን ቀየረ። ምክንያቱም ከአንድ ቀን በፊት ደውሎ ረጅም ሰዓት ስላወሩ መደወሉ አስፈልጊ መስሎ አልታየው። አስቴር ሜል ባደረገችበት መሰረት ጆሹዋ በሚቀጥለው ቀን ሐሙስ ዕለት ማታ አዲስ አበባ ይገባል። የበረራውን ፕሮግራም ለግርማ እህት ደውሎ ነግሯቸዋል። ኤርፖርት ድረስ መጥተው ሊቀበሉት ፈልገው ነበር። ሆኖም ግን በብርድ ከመቸገሩ በጧት ቤት ይዞ መጣለው ስላላቸው ተስማምቷል። የግርማይ ፍላጎት ጆሹዋ ከእህቱ ጋር እንዲያርፍ ነበር። ከዚህ በፊት ከማያውቃቸው ሰዎች ጋር ማረፉ ሊያዝናናው እንደማይችል ያውቃል። በመሆኑም አብሮት እንዲከርም ሐሳብ አቅርቦ ነበር። አስቴርም ደግፈው ነበር። ግርማይ ግን አልተስማማም። በእርግጥ ምክንያቱ ግልጽ አልነበረም። ያም ሆኖ መጋፋት ስላልፈለገች ለማሳመን አልሞከረችም። በሚቀጥለው ቀን የአውሮፕላኑ ማረፊያ ሰዓት ሊቃረብ 30 ደቂቃ ሲቀረው መኮንንና ጥበቡ ወደ ኤርፖርት አመሩ። ከዚያም ከግማሽ ሰዓት በላይ ጠብቀው በመጨረሻ ተገናኙ። ጆሹዋ ፍንድቅድቅ ብሎ ነበር። አዲስ አበባን ለማየት የነበረው ጉጉት ያስታውቅበታል። በዚህም የተነሳ የድካም ስሜት አይታይበትም ነበር። ከተማውን እያየ እንዲሄድ በማሰብ በቀለበት መንገድ አድርገው ከቦሌ በቀጥታ ወደ መገናኛ አቅጣጫ መሄድ አልፈለጉ። ዋናውን መንገድ ሳይለቁ መስቀል አደባባይ፣ ቢዮን ሆቴል፣ አምባሳደር ሲኒማ፣ ሸራተን ሆቴል፣ ቤተ መንግስት፣ 4 ኪሎ፣ 1080፣ ቤል ኤር እያሉ በመጨረሻ መገናኛ ደረሱ። ቤት ሲደርሱ ራት ቀርቦ ጠበቃቸው። ሁሉም ወጥ በአይነት ተደርድሮ ነበር። ጆሹዋን በርበሬው እንዳይቃጠለው ስለፈራ ከወዳልጫው እንዲበላ ግፊት አድርጎበት ነበር። እሱ ግን ይህንን የወደድኩት በማለት ስልክት አድርጎ በላው። የጥበቡ እናትም ፈረንጅ ሀገር የተወለደ ልጅ እንጀራ በቀይ ወጥ ሲበላ በማየታቸው ደስ አላቸው። አማርኛ መስማቱንና መናገሩን ሲያውቁማ የተባረኩ ወላጆች አሉ በማለት አሞጋገሱት። ዛሬ ረፍና ነገ ትጮታለህ እያለ በተደጋጋሚ ቢነግረውም አልደከመኝም በማለት ከሰው ጋር ተቀላቅሎ መጫወቱን ቀጠለ። ቤት ውስጥ የነበሩት ሰዎች አማርኛ ቅላጼውን ስለወደዱለት በቀላሉ መቀራረብ ችሎ ነበር። በዚያ ላይ የጥበቡን እናት እማዬ እያለ ቃላቱን ላላ አድርጎ ሲጠራቸው ይስቁለት ነበር። በአንድ ጊዜ ቤተኛ መሆኑ ደንቆታል። በሚቀጥለው ቀን አክስቱ ቤት ይዞት ሄደ። አብሮት ትንሽ ሲጫወት ቆይቶ ትቶት ሊሄድ ሲነሳ እዚህ ብቻዬን ምን አደርጋለሁ አብሬ እሄዳለሁ በሚል በጣም አስቸገረው። ሰርጉ ነገ ስለሆነ ሰው ልኬ ያመጡህና ከኛ ጋር ትውላለህ ቢለውም አገር ለመጎብኘት መጥቼ እንዴት ከማልግባባቸው ሰዎች ጋር እንድቆይ ትነግረኛለህ በማለት አፈጠጠበት። ደግነቱ መኮንንና ጆሹዋ የሚነታረኩት በእንግሊዝኛ በመሆኑ አጠገባቸው የነበሩት የግርማይ እህት አልገባቸውም ነበር። ሆኖም ግን ከእነሱ ጋር መቆየቱን እንዳልወደደው ገብቷቸዋል። ከእኔ ጋር ስለሚቀራረብ መለየት አልፈለገም አላቸው ቅር እንዳይሰኙ እየተጠነቀቀ። እውነቱን ነው። እዚህ ከማን ጋር ይግባባል? እንዳለው ከአንተ ጋር ይቆይና ባይሆን አገሩን ከለመደው በኋላ ብታመጣው ይሻላል አሉት። በአንድ በኩል ደስ ሲለው፣ በሌላ በኩል ግን የግርማይን ትዕዛዝ መጣስ ይሆናል በሚል ቅር አለው። ምርጫ ግን አልነበረው። ለማንኛውም እግረ መንገዱን ይህንኑ ለአስቴር ኢሜል አደረገላት። ቤት ሲደርሱ በተነጋገሩት መሰረት ጥበቡ ለ3 ቀን መኪና ተከራይቶለት ጠበቃቸው። በእርግጥ ሳምራዊት ልታውሰው ቃል ገብታለት ነበር። ሆኖም ግን በአንድ ጊዜ ሰው ማስቸገር ደረጃ መድረሱን አልወደደውም። የሰርጉ ዕለት ጆሹዋ ብቻውን እንዳይሆን አሌክስ ከሚባለው የጥበቡ ታናሽ ወንድም አብሮት እንዲሆን አደራ ሰጠው። የተከራየውንም መኪና እንዲይዘው ቁልፉን አስረክበው። ጆሹዋና አሌክስም ቀደም ብለው ስለተቀራረቡ ሊደብረው እንደማይችል ገምቷል። ከማርታ የተዋሰውን ዲጂታል ካሜራ ደግሞ ለጆሹዋ ሰጥቶት በተሻለ መጠን ብዙ ፎቶግራፍ እንዲያነሳሳሰበው። ሚዜ ሲሆን የመጀመሪያ ጊዜው ነው።
ሆኖም ግን እንደፈራው ከባድ የሚሆንበት አልመሰለው። እንዶም አልገባ ያለው ቀስ ብሎ እየተጓተተ መራመድና እጅ ለእጅ ተጠላልፎ ሻምፓኝ መጠጣቱን ነበር። እሱንም ሲያሰለጥኑ ስለከረሙ በደንብ ሊካንበት ይችላል። በዚያ ላይ ባጋጣሚ ስህተት ቢፈጠር እንኳን ፕሮቶኮሏ ስላለች ብዙም የሚያሳስብ ነገር አልታየው። የሰርጉ ዕለት በጠዋት ተነስተው መዘጋጀት ጀመሩ። የተወሰኑት ፊልም ቀራጮች 3 ሰዓት አካባቢ ሙሽራው ቤት ደረሱ። ሌሎቹ ፊልም ቀራጮች ደግሞ ሙሽሪት ቤት ቀደም ብለው መሄዳቸውን ሰምቷል። ከሰርግ ጋር በተያያዘ የሚሰለቸው የካሜራ ቀረጻ ፕሮግራም ነው። ብዙ ሰርግ ላይ አጃቢ ሆኖ ተገኝቷል። የሚበላበት የሚዘፈንበትና የሚጨፈርበትን ስነ ስርዓት ይወዷል። የሚማረረው ቀረጻ ላይ ነው። በተለይ የመናፈሻ የፎቶግራፍ ቀረጻ ፕሮግራም ላይ ሲደርስ በግልጽ መሰላተት ይጀምራል። ለከፋቱ ጊዜው መሄድለትም። በዚህም የተነሳ ለሙሽሮቹና ለሚዜዎቹ አሰልችና ምቾት የሚነሳ መሆኑን በማሰብ ሁልጊዜም ያዝነላቸዋል። የዚያን ቀንም የሱ ተራ መሆኑ ሲገባው እንዴት እንደሚያልፍለት ገና ከጧቱ አሳስቦት ነበር። የቤት ውስጥ የፎቶግራፍ ቀረጻ እንደተጠናቀቀ ሙሽራውን አጅበው ወደ ሙሽሪት ቤት ሄዱ። ከዚያም ሙሽሪትን ይዟት ወደ ጊዮን መናፈሻ በድጋሚ ለፎቶግራፍ ቀረጻ መሩ። እንደፈራው ግን አላሰላቸውም። እንደውም ሳይታወቀው ነበር ያለቀው። የምሳ ፕሮግራሙን በሰላም ተጠናቀቀ። የራት ስነ ስርዓቱ እስከ ምሽቱ 5 ሰዓት ተኩል ድረስ ቢቆይም አንዳችም ድካም አልተሰማውም። በአጠቃላይ ሙሉ ፕሮግራሙን ደስ ብሎት ነበር ያሳለፈው። ጆሹዋም ደስተኛ ሆኖ ነበር ያሳለፈው። የማታው ፕሮግራም ላይ ግን ድካም ይታይበት ጀመር። እንደውም አንድ ሁለት ጊዜ የተቀመጠበት ሲያንቀላፋ ይቶታል። በመሆኑም ገና ቤት ከመግባታቸው እዚያው ሶፋ ላይ እንቅልፍ ይዞ ጭልጥ አለ። በመጨረሻም በግድ ቀስቅሶት ነው ወደ መኝታ ቤት ይወሰደው። መቼም የመጀመሪያ ቀን አብረው እንዴት እንደሚያጥሩ የተጨነቀውን አይረሳውም። አሌክስ መኝታ ክፍሉን ለቆላቸው ነበር። ሆኖም ግን ያለው አንድ አልጋ ብቻ ነበር። እናም ሁለት ወንድ አንድ አልጋ ላይ መተኛት ለጆሹዋ ያልተለመደ ስለሚሆንበት ሊደብረው ይችላል የሚል ስጋት አድሮበት ነበር። ጆሹዋ ግን ምንም አልመሰለውም። እንደውም ለዚያ ሁሉ ሰው አልጋ ማዘጋጀት የማይቻል መሆኑን በመገንዘብ እንደ ሀገሩ ባህል መስሎ ለመቆየት ችግር እንደሌለበት አረጋገጠለት። እናም በጣም አደነቀው። ያን ያህል ድረስ ወርዶ ራሱን ከአካባቢ ጋር ያዋህዳል የሚል እምነት አልነበረው። ከመልሱ በኋላ ጆሹዋን ይዞ ሶደሬ አንድ ቀን አድረው ተመለሱ። በጣም ወደደው። በጉዞ የሚያየው ነገር ሁሉ ያስደስተው ነበር። አክስቱ ቤት ግን ለአንድ ቀን ለማደርም ሆነ ውሎ ለመምጣት ፈቃደኛ አልነበረም። አስቴርም እንደፈለገ ይሁን ስላለችው መገፋፋቱን አቁሟል። የተከራየውን መኪና እስከ መጨረሻው ድረስ ሊገለገልበት ፈልጎ ነበር። ሳምራዊት ግን እኛ ጋር ባሉት መኪኖች መገልገል እየቻልክ ገንዘብ መውጣት የለብህም በማለት ቶዮታ ዲኤክስ መኪና ሰጠችው። በተገናኙ ቁጥርም የምታሳየው ባህሪ ያስደንቋል። በቀላሉ ሊቀርቧት የምትችል አይነት ሰው መሆኗን አረጋግጧል። ለሰው በጣም ተጨናቂ እንደሆነችም ተገንዝቧል። የሰውን ችግር እንደራሱ አድርጋ የመውሰድ ዝንባሌዋንም ወዶታል። ለሰብአዊ አድራጎቷም ልዩ ክብር ሰጥቶታል። እንደነገረችው ከሆነ ጧሪ ቀባሪ የሌላቸውን ሰዎች በመርዳቷ 5 አረጋውያን እያበላች እያለበሰች፣ እንዲሁም ሊታመሙ እያሳከመች ትንከባከባቸዋለች። ከዚያም በላይ ለሰው ስትል ራሷን ችግር ላይ እስከመጣል ድረስ እንደምትሄድ ተገንዝቧል። እንደውም አንድ ጊዜ መንገድ ላይ የተጎሳቆሉ አሮጊት አይታ ገንዘብ ልትሰጣቸው በማሰብ የተከለከለ ቦታ መኪና አቁማ በመውረዷ ትራፊክ ፖሊስ ቀጥቷታል። በዚህም መሰረት በተገናኙ ቁጥር ለእሷ ያለው ግምት ይጨምር ነበር። ያቺ በጉብዝናዋና በቁንጅናዋ ብቻ የሚያውቋት ልጅ ያን ያህል ብሩህ ልብ እንዳላት አለማወቁ ገርሞታል። ምናልባትም ከጊዜ በኋላ ያመጣችው ባህሪ ይሆናል በማለት ራሱን እስከ መጠየቅ ደረጃ ደርሶ ነበር። በሰርጉ አጋጣሚና እየተቀጣጠሩ መገናኘታቸውን ወዶታል። በሰርጉ ሳምንት የቅልቅል ፕሮግራም እንጠበቡ ቤት የተዘጋጀ ጊዜ ያጋጠመውን ግን መቼም አይረሳው። በዕለቱ እሱና ጆሹዋ ቁጥር አንድ አስተናጋጅ ነበሩ። ጆሹዋ የሀገር ባህል ልብሱን ለብሶ ከዚህ ይል ነበር። ሙሉ ለሙሉ ከሰው ጋር ተግባብቶና ተመሳስሎ ተፍ ተፍ ሲል የሁሉንም ትኩረት መሳብ ችሎ ነበር። አማርኛ ሲናገር በቅላጼው ካላስታወቀ በስተቀር ለሀገሩ እንግዳ መሆኑን ብዛም አያስታውቅም ነበር። ለቅልቅሉ የተጠሩት እንግዶች ቀስ በቀስ መጡ። ከሙሽሯ እናትና አባት አጠገብ ጥቁር ኮትና ሱሪ ለብሶ የተቀመጡ ጠይም ወፈር ያሉ ራሰ በራ ሰው ላይ አይኑ አረፈ። ሳይውት ፈገግ አሉ። መልካቸው ትዝ ይሏል፣ ግን የት እንደሚያውቃቸውና ማን እንደሆኑ ለማስታወስ አልቻለም። ሰረቅ አድርጎ ሲያያቸው በአንገታቸው ሰላምታ ሰጡት፣ እንዳስታወሱት ገባው። በመሆኑም የምንተፍረቱን ፈገግ ብሎ ምላሹን ሰጣቸው። በተደጋጋሚ ሲያያቸው የሆነ ቦታ እንደሚያውቃቸው እርግጠኛ ሆነ፣ ግን ሊመጣለት አልቻለም። በመጨረሻም ስለ ሰውየው ማሰላሰሉን ትቶ ማስተናገዱን ቀጠለ። ከዚያም በየሰው መካከል እየተዘዋወረ ምን ጎደለ፣ ብሉ፣ ጠጡ፣ ተጫወቱ ማለቱን ተያያዘው። ድንገት ዞር ሲል ሰውየው እንደተቀመጡ ለሳምራዊት የሆነ ነገር በጆሮዋ ሲነግሯት ተመለከተ። እሷም ወደ እሱ እየተመለከተች ራሷም ትነቀንቅ ነበር። ስለ እሱ እንደሚያወሩ አልጠረጠረም። ድንጋጤ በአንድ ጊዜ ሰውነቱን ውርር አደረገው። ምን ይሆን የሚነግሯት ሲል አሰበ። በእርግጥ ሲሳሳቁ ስላያቸው መጥፎ ነገር ሊሆን እንደማይችል ገምቷል። ከዚያም እየሳቀች ወደ እሱ አቅጣጫ መጣች። እሱ ግን ያላያት መስሎ ማስተናገዱን ቀጠለ። አጠገቡ ስትደርስ ቆም አለች። ፊቷን ሲያይ ኮስተር ብላለች።
የተናደደችበትን መሰለው። ምን ልትለኝ ይሆን በማለት ሲጨነቅ ከዚህ በፊት አባዬ ምንድን ያደረከው? አረጁ በእጇ ወደ ሰውየው እየጠቆመችው ማንን ምን አደረኩ? አላት በድንጋጤ። ፊቱን በአንድ ጊዜ ማላብ ጀመረው። በድጋሚ ወደ መላጣው ሰው ጠቆመችው። ሰውየውን ሲያያቸው ግን ፈገግ ብሎ ነበር። አስታወስከው? አረጁ ያን ያህል የደነገጠበት ምክንያት ስላልገባት ትኩር ብላ ያያየችው። ምስላቸው ትዝ ይለኛል፣ ግን የት እንደማውቃቸው ማስታወስ አልቻልኩ አላት። ግንባሩ ላይ ያለውን ላብ በናፕኪን እየጠራረገ ኮምጬ ይባላል አለችው እየሳቀች። ከመቅጽበት አስታወሳቸው። በቀጥታ ወደ ተቀመጡበት በመሄድ ተቃቅፈው ተሳሳሙ። የሰርጉ ዕለት ሳይህ በጣም ደስ አለኝ። አንተ ግን እንደዘነጋኸኝ ገባኝ። ለመሆኑ የት ሀገር ነው ያለኸው? ከተማ ውስጥም አይቼህ አላውቅም አሉት አቶ አየነው ፈገግ ብለው። መልክህን አያስታውሸዋለሁ፣ ግን የት እንደማውቅህና ስምህ ሊመጣልኝ አልቻለም ነበር። በዚያ ላይ እንደዚህ አይነት ቦታ እንገናኛለን የሚል እምነት አልነበረኝም አላቸው። ከአስር ዓመታት በፊት ይሰራበት ለነበረው ድርጅት ዶዘርና ኤክስካቫተር ሲያከራዩ ያውቃቸዋል። እንዳንዳንድ ማሽን አከራዮች ለኃላፊዎች ገንዘብ ስለማይሰጡ በርካታ በደል ደርሶባቸዋል። ይኸውም ማሽኑ የሰራበት ገንዘብ በሰዓቱ አይከፈላቸው፣ የተለያየ ሰበብ እየፈጠሩ ያጉላላቸዋል። የእሳቸው ማሽን እያለ ስራው በሌላ ማሽን እንዲሰራ ይደረጋል። ለዚያም ሆኖ የረጅም ጊዜ ደንበኛ ስለሆኑ ሁሉንም በትዕግስት ይዘውት ነበር። አንድ ጊዜ ግን ከፍተኛ የገንዘብ ችግር አጋጠማቸው። እንዳጋጣሚ ማሽኖቻቸው የሰሩበት የሁለት ወር ሂሳብ አልተከፈላቸውም ነበር። እናም በየቀኑ በስልክም ሆነ በአካል እየሄዱ ቢጠይቁም ዛሬ ነገ እየተባሉ ገንዘባቸውን ማግኘት አቃታቸው። ሲብስባቸው ጊዜ የሚመለከታቸው ኃላፊዎች ቢሮ ድረስ በመሄድ መለማመጥ ደረጃ ደርሰው ነበር። ውጤት ግን አላስገኘላቸው። በእርግጥ ገንዘብ ቢሰጡ በቀላሉ ያልቀላቸው እንደነበር አፍ አውጥተው የነገሯቸው ሰዎች ነበሩ። እሳቸው ግን ንጹህ ገንዘቤን ለማግኘት ጉቦ አልሰጥም በማለት በድርቅናቸው ገፉበት። በመጨረሻም እዚያ ድርጅት ውስጥ ይሰራ የነበረ አንድ ዘመዳቸው በደለውን ለአቶ መኮንን ይንገሩት፣ እሱ ሐቀኛ ሰው ስለሆነ ይፈጽምልዎታል ይላቸዋል። አቶ መኮንን በወቅቱ የድርጅቱ ዋና መሐንዲስ ነበር። እንደተነገራቸው ወደ ቢሮ አመሩ። ቀጠሮ አለዎት አለቻቸው ጸሐፊዋ በእጇ የስልክ እጀታውን እንደያዘች። ቀጠሮ የለኝም፣ የድርጅቱ የረጅም ጊዜ ደንበኛ ነኝ። አየነው በለጠ እባላለሁ አሏት ኮስተር ብለው። እዚያው እንደቆሙ ከአቶ መኮንን ጋር በውስጥ ስልክ ተነጋገረች። ከዚያም እንዲገቡ ፈቀደላቸው። እንደዚያ የተንጣለለ ሰፊ ቢሮ ውስጥ መልከቀና የሆነ ወጣት ይጠብቀኛል ብለው አልጠበቁም። በዚያ ላይ ከመቀመጫው ተነስቶ በአክብሮት ሰላምታ ሰጣቸው። ገና ሲያዩት አመኑት። እናም በደላቸውን በሙሉ ዘርዝረው ነገሩት። በትዕግስት ሲያዳምጣቸው ቆይቶ ንግግራቸውን መጨረሻቸውን ሲያረጋግጥ ጸሐፊው ጋር ደውሎ የማሽን ኪራይ መዝገብ አስመጭልኝ አላት። እሳቸውንም ይቅርታ፣ በአሁኑ ሰዓት ማሽኖች ያሉበትን ፕሮጀክት ሊነግሩኝ ይችላሉ አላቸው። ፈጥነው ነገሩት። የሰጡትን መረጃ በመያዝ አጠገቡ ያለውን ኮምፒውተር ውስጥ ገብቶ ማንበብ ጀመረ። በመካከሉ ጸሐፊዋ አንድ የጠበደለ መዝገብ አምጥታ ፊቱ አስቀመጠችለት። ለማውጣት እንዲያመች ይመስላል የማሽኖች ሰሌዳ ቁጥር ያለበት ወረቀት በጎን በኩል በስቴፕራል ተያይዞ ይታይ ነበር። አልፎ አልፎ ገለጥ እያደረገ ተመለከተው። ከጉዳዩ ጋር አግባብነት ያላቸውን ሰነዶች ሲያገኝ ከጫፉ ላይ አጠፍ ሲያደርግ ነበር። ከዚያም ማገላበጡን አቁሞ ኮምፒውተሩ ላይ ያገኛቸውን በግምት 7 ገጽ ወረቀቶችን አትሞ አወጣቸው። ፊቱ ላይም የመናደድ ሁኔታ አስተዋሉ። በድጋሚ ጸሐፊዋ ጋር ደውሎ አቶ ግርማቸው እንዲመጣ ንገሪኝ አላት። የተጠቀሰውን ግለሰብ ያውቁታል። ከመሳሪያ ኪራይ ጋር በተያያዘ ኃላፊ ነበር። ስለሱ ብዙ ሰምቷል። አፍ አውጥቶ ገንዘብ የሚጠይቅበትም ጊዜ ነበር። በዚያ ላይ ለትንሽ ለትልቁ ገንዘብ ያስፈልጓል። ገንዘብ የለኝም ቢባል እንኳን የሚያዝን አይነት ሰው አልነበረም። አጠያየቁንና ድፍረቱን ሲያዩት ኪስህን ልፈትሸው ለማለት ወደኋላ የሚል አይመስልም። የራሱን ኪስ ከመሙላት ባሻገር ስለ መስሪያ ቤቱ ስራ ደንታ አይሰጠውም። የሚገኙበትን ስልክ ቁጥር ከጸሐፊዋ ጋር ትተው መሄድ ይችላሉ። ጉዳዩን ካጣራም በኋላ የደረስንበትን ደረጃ ደውላ ትነግሮታለች በማለት አሰናበታቸው። እጅ ነስተው ወጡ። ከሁለት ሰዓት በኋላ ጸሐፊዋ ደውለችላቸው። መምጣት ከቻሉ ብቅ እንዲሉ ስትነግራቸው ጊዜ አላጠፉ። እንደደረሱ ውስጥ እንግዳ ስላለ ሲወጣ ይገባሉ አለቻቸው ጸሐፊዋ። እሺ እጠብቃለሁ ብሏት አጠገባቸው ያገኙት ወንበር ላይ ተቀመጡ። ብዙም ሳይቆዩ ውስጥ የነበረው ሰው ሲወጣ እንዲገቡ ተፈቀደላቸው። ቅሬታውንና አንዳንድ ሰነዶችን ተመልክቻለሁ። የሚመለከታቸውንም ኃላፊዎችንም ለመነጋገር ሞክሬያለሁ። በእውነቱ በድርጅቱ ስም ይቅርታ ጠይቃለሁ። ለወደፊቱ እንደዚህ አይነት ችግር እንደማይገጥሞት ማረጋግጥልዎታለሁ። እስከ ባለፈው ሳምንት ማሽኖች የሰሩበት ክፍያ ተዘጋጅቶልዎታል። ፋይናንስ መምሪያ ሄደው ቼኩን መውሰድ ይችላሉ። ከአሁን በኋላ ግን ተመሳሳይ ችግር ካጋጠመዎት ቢሮዬ ሁልጊዜም ክፍት ነው።
በቀጥታ መጥተው ሊያናግሩኝ ይችላሉ አላቸው። በዚህ አይነት ሁኔታ ረጅም ጊዜ ደከሙበትን የተጉላሉበትን ክፍያ በሰዓታት ውስጥ ተጠናቀቀ። ማመናቃታቸው ከልባቸው አመስግነው ወጡ። ከዚያን ጊዜ በኋላ በስራቸው ላይ ያጋጠማቸው ችግር አልነበረም። እንደውም ከሁለት ሳምንት በኋላ አቶ ግርማቸው ከኃላፊነት እንዲነሳ መደረጉን ሰሙ። በእርግጥ የተነሳበትን ትክክለኛ ምክንያት አላወቁ። ሆኖም ግን የእሳቸው ቅሬታ ለግለሰቡ መነሳት ወሳኝ ሚና መጫወቱን ዘመዳቸው በወሬ ደረጃ የሰማውን ነግሯቸዋል። የተደረገላቸው ውለታ በጣም ከበዳቸው። በመሆኑም በጉቦ መልክ ሳይሆን በምስጋና ስም የተወሰነ ገንዘብ ለአቶ መኮንን ሊሰጡ ታስበው ለዘመዳቸው አማከሩት። እሱ ግን አላመነበትም። እንደውም እንደዚህ አይነት ነገር በጣም እንደሚጠላ በመንገር ላይቀበሉት ነገር ከመቀያየሙ ቢቀርቦት ይሻላል በማለት ስለመከራቸው ተውት። አቶ አየነው ገንዘብ የማያቀምሱ ሰው ስለነበሩ በመሳሪያ ኪራይ ዙሪያ የነበሩ ሰዎች ኮምጬ በሚል ቅጽል ስም ይጠሯቸው ነበር። እሳቸውም ያውቃሉ። መኮንን የመሳሪያ ኪራይ መዝገብን ሲያገላብጥ እንደ ቀልድ የተለጠፈች ቁራጭ ወረቀት አግኝቶ ነበር። የኮምጬ ማሽን ስለሆነ ክፍያው ይቆይ፣ ትንሽ መታሸት አለበት ይላል። በስህተት ከመዝገቡ ጋር ተያይዞ የቀረ ጽሑፍ ነው። በዚያ ላይ ማን ለማን እንደጻፈው ግልጽ ነበር። በመሆኑም ስለ አቶ አየነው ቅሬታ ለድርጅቱ ዋና ስራ አስኪያጅ ሲነግረው ቁራጭ ወረቀቷንም አብሮ ሰጥቶታል። በዚህና በሌሎች ምክንያቶች ከመሳሪያ ክራይ ጋር በተያያዘ ግንኙነት ያላቸው አራት ግለሰቦች ወደ ሌላ ክፍል ተዛውረው እንዲሰሩ ተደረገ። ይሁሉ ካለፈ በኋላ አንድ ጊዜ የደንበኞች ቀን በሚል ድርጅቱ ግቢ ውስጥ የምሳ ግብዣ አዘጋጅቶ ነበር። አቶ አየነውም ተጠርተው ነበር። በአጋጣሚ ከመኮንን ጋር የመጫወት እድል ስላገኙ ኮምጬ ስለሚለው ቅጽል ስማቸው ነግረውት ሁለቱም ተሳሳቁ። ስለ ቁራጭ ወረቀቱ መዘዝ ግን አልነገራቸው። ስለ ቅጽል ስሙም ቢሆን እንደማያውቅ ለመምሰል ሞክሮ ነበር። ለማንኛውም ከዚያን ጊዜ በኋላ አልፎ አልፎ በየአጋጣሚ አግኝቷቸዋል። ድርጅቱን ለቆ ከወጣ በኋላ ግን አንድ ጊዜ ብቻ ምግብ ቤት ውስጥ ተገናኝቷል። የሰው ልጅ መገናኙ አይታወቅም ማለ በልቡ። መጥፎ ስራ ቢሰራ ኖሮ እንዴት ይሸማቀቅ እንደነበር ታየው። በማጭበርበር እና በሙስና የተዘፈቁ ሰዎች ለንጽህና የሚከፈለው ዋጋ የሚያመጣውን ደስታና እርካታ ስለማይገባቸውም በጣም አዘነላቸው። አንገትን ቀና አድርጎ መንቀሳቀስን የመሰለ ትልቅ ነገር እንደሌለ እንዲያውቁትም ተመኘላቸው። የቅልቅሉ ስነ ስርዓት እንዳለቀ ከሶስት ቀን በኋላ ቤታቸው እራት መጋበዙን ሳምራዊት ነገረችው። ግብዣዋን በደስታ ተቀበለ። ግን ቅር ያለው ነገር ነበር። ብቻዬን ነው የተጋበዝኩት አላት ፈገግ ብሎ። ሰው መጨመር ከፈለግ በደስታ እንቀበላለን አለችው። እሷን በተሯ ሳቅ እያለች ጆሹዋን ማለቴ ነው አላት። እሱን ጥለህ ልትመጣም አስበህ ነበር? ደፋር ነህ አለችው የውሸቷን ኮስተር ብላ። አመሰግናለሁ አላት በዚያውም ለስንበት እጇን እየጨበጠ። በቀጣይ ቀን ለሰርጉ የተዋሱትን እቃዎች መላልሰው ከጨረሱ በኋላ የከተማውን ዋና ዋና የሚባሉ ቦታዎችን ለጆሹዋ እየዞረ አስጎበኘው። አፍሪካ ሲባል በአእምሮ ውስጥ የሚቀረጹት ከተሞች እንደዚህ አልነበሩ። በመሆኑም የሚያየው ነገር ሁሉ ያስደንቀው ነበር። አልፎ አልፎ ግን አስገራሚ ጥያቄ ያቀርብለት ነበር። አንድ ጊዜ እንደውም በየመንገዱ የሚተራመሰውን የሰው ብዛት ተመልክቶ እነዚህ ሁሉ ሰዎች የሌሊት ሽፍት ሰራተኞች ናቸው በማለት የጠየቀውን አይረሳው። ምን ማለት ነው? አልገባኝም አለው ግራ ገብቶት። ይህ ሁሉ ሰው መቼም ስራ ሳይኖረው ቀርቶ ሊሆን አይችልም። ምናልባት ሌሊት ሰርተው ቀን የሚያርፍ ይሆናሉ ብዬ በማሰብ ነው አለው። በጣም አሳቀው። ሊያስረዳው ፈልጎ ነበር። ሆኖም ግን በቀላሉ ሊገባው ስለማይችል ጥያቄውን ሳይመልስለት በዝምታ ማለፉ መረጠ። እነ ሳምራዊት ቤት እራት የተጋበዙበት ቀን ብሔራዊ ሙዚየምና መርካቶን ሲያስጎበኘው ዋለ። ሲደክማቸው ቤት ገብተው ትንሽ ካረፉ በኋላ ወደ እነ ሳምራዊት ቤት አመሩ። እናም የሰጠችው አድራሻ ሳያሳስተው በራቸው ድረስ ሰተት ብሎ ደረሰ። ቤታቸውን ሲያይ በጣም ተደነቀ። ደስ አይነት ቤት ይኖራቸዋል ብሎ አልገመተም ነበር። በአካባቢው ብዙ ትላልቅና ሰፋፊ ግቢ ቤቶች ቢኖሩም የእነሱ ቤት ግን ከሁሉም በተለየ መልኩ ውበት እንዳለው ለመገንዘብ አላቃተው። እንደገቡ ከወላጅ እናትና አባቷ እንዲሁም ከሁለት ወንድሞቿና አንድ እህቷ ጋር አስተዋወቀቻቸው። ከትዕግስት ቀጥላ ለወላጆቿ ሁለተኛ ልጅ ስለሆነች የመጡት በሙሉ ታናናሾቿ ነበሩ። አንድ ወንድሟም ለቤቱ የመጨረሻ ልጅ ሲሆን በእድሜ የጆሹዋ እኩያ ነበር፣ ቢንያም ይባላል። ከጆሹዋ ጋር ተቀራርበው ሲጨዋወቱ ሲያይ ሊደብረው ይችል ይሆናል የሚለው ስጋት ወዲያውኑ ተቀረፈለት። ራት ተበልቶ መጠጥ ሲጀመር አቶ አየነው ከወንድማቸው እንዲሁም ሳምራዊት ከመኮንን ጋር በመሆን ቡድን ለዩ። የምታስር ትመስላለህ፣ ሰላም አይደለህም እንዴ አለችው። የሰው መገናኛው ገርሞኝ ነው አላት ራሱን እየነቀነቀ። እንዴት አለችው። ከአቶ አየነው ጋር በዚህ መልኩ እንገናኛለን ብዬ አልጠበቅኩም ነበር አላት። የመጀመሪያ ቀን ቢሮ መጥተው ሲሽቆጠቆጥ የነበረውን ሁኔታ እያስታወሰ አባዬ በጣም ይወድሃል ያከብርሃልም። ከዚህ በፊት ስምህን ጠቅሶ ሲያወራልኝ አንተ ትሆናለህ የሚል ግምት አልነበረም። ጉቦ መስጠትም ሆነ መቀበል የሚባል ነገር አምርሮ ስለሚጠላ በአንተ ላይ ልዩ ግምት አድሮበታል። የሰርጉ ዕለት ማታ ወደ ቤት ስንመለስ እንደሚያውቅህ ነግሮኝ ነበር። ሆኖም ግን ደክሞኝ ስለነበር በዝርዝር ሳልጠይቀው ቀረው።
ካለችው በኋላ ለተወሰነ ደቂቃ ዝም አለች። ከዚያም ትምርተን ከጨረስክ በኋላ ቀደም እንደነው አለችው ድንገት ጨዋታቸውን ራስ በመቀየር በሙያዬ ስራ ካገኘው የተወሰነ ጊዜ ለመስራትና ከዚያም ወደ ሀገሬ ለመመለስ ነው ያቀርኩት። በሙያ ስራ ባታገኝስ? በርግጥ ስለሱ አላሰብኩበትም አላት። የጥያቄው አካሄድ አልገባው ብሎት አሁን የሚሰራው በሙያው ሳይሆን ጋራጅ ውስጥ አቴንዳንት ሆኖ እንደሚሰራ ግን አልነገራትም። ደግነቱ እሷም አልጠየቀችው። የትናንቱ ባለመልካም ስም ዋና መሐንዲስ የዛሬው አቴንዳንት መሆኑን ብትሰማ ምን ይሰማት ይሆን ሲላሰበና ለራሱ አሳቀው። ለማንኛውም ምን እንደሚሰራ ለማወቅ ከፈለገች እውነቱን ለመንገር ወደ ኋላ ማለት አይፈልግም። ለጥበቡም ቢሆን ነግሮታል። ጥሩ ጭንቅላት አለ። በዚያ ላይ ስለ ሙያ ብቃት አባዬ የሰማውን ነግሮኛል። በነበረው ወቅት ላይ ማስተሬትህን ይዘህ ብትመጣ አገር ውስጥ ብዙ መስራት ትችላለህ። በአሁኑ ሰዓት አሜሪካ ሀገር በብዙ መልኩ ጥሩ አለመሆኑን ሰምቻለሁ አለችው በሐዘኔታ መልክ እያየችው። እውነትሽን ነው ብሏት በሐሳብ ጭልጥ አለ። እሷ ግን ሁኔታውን ያስተዋለች አትመስልም። ስለ ራሷ ማውራቷን ቀጠለች። ከዚህ በፊት እንዳጫወትኩ ወደ እንግሊዝ ሀገር የሄድኩት የመማር እድል ለማግኘት ስል ብቻ ነው። በዚህም የተነሳ ትምህርቴን እንደጨረስኩ ብዙም አልቆየሁም። ትንሽ ጊዜ ብቻ ሰርቼ ወደ ሀገሬ ተመለስኩ። ምክንያቱም የብቸኝነት ኑሮ አይጥመኝም። በተፈጥሮ ሁካታ እወዳለሁ። ከሰው ጋር መብላት፣ መጠጣት፣ የእግር ጉዞ ማድረግ እንዲሁም ቤተክርስቲያን መሄድ በጣም ያዝናናኛል። ህይወቴ በሙሉ ከሰው ጋር የተያያዘ ነው ብል ማጋነን አይሆንብኝም። በዚህም ምክንያት እንደሄድኩ አካባቢ አገሩን ለመልመድ ተቸግሬ ነበር። በእርግጥ የምኖረው ከአክስቴ ልጆች ጋር ነበር። ቢሆንም እንደ ልቤ ሰው መጥገብ አልቻልኩም። ትምህርቴን አቋርጬ ለመመለስ የወሰንኩበትም ጊዜ ነበር። እናም እንደምንም በርትተሽ ትምህርትሽን ጨርሽ እያሉ ስለጎተጎቱኝ ነው የግድ ልቆይ የቻልኩት። ስልጣኔው ለስጋ ይመች ይሆናል፣ ውስጥህን ግን አያስደስተው። እዚህም ችግር የለም ማለት አይደለም፣ ግን እንደ ህዝቡ ሆኖ መቸገር ይሻላል የሚል የራሴ እምነት አለ አለች። በንግግሯ በጣም ተደነቀ። የሀገራችን ሴቶች ለውጭ ያላቸውን አመለካከት በዚህ መልኩ ሰምቶት አያውቅም ነበር። ለመሆኑ ይችን የመሰለች ቆንጆና ሀብታም ሴት እንዴት እስካሁን ድረስ ሳታገባ ቀረች የሚል ጥያቄ ድንገት ወደ አእምሮ መጣበት። እስካሁን ድረስ እንዴት አላገባሽም አላት እንደ ቀልድ። ጥያቄውን ካፉ ካወጣው በኋላ ግን በሌላ መልኩ ትርጉም ትሰጠው ይሆናል በሚል በጣም ተሳቀቀ። እሷም ቢሆን አይን አይኗን ቢያያትም ለጥያቄው መልስ ሳትሰጠው በፊት በሐሳብ ጭልጥ ብላ ሄደች። እናም ምነው በቀረብኝ በሚል ጸጸት ስለተሰማው ይቅርታ፣ ወደማይመለከተኝ ርዕስ ውስጥ ገባው መሰለኝ አላት። ችግር የለውም፣ ይህንን ያህል ከተቀራረብን ድረስ ስለ ግል ህይወታችን ብንጫወት ክፋት የለውም አለችውና በድጋሚ በዝምታ ተዋጠች። ብዙ ጠበቃት። በረጅሙ ተንፈሳ መናገር ጀመረች። የሁለተኛ ደረጃ ተማሪ እያለው ቦይፍሬንድ ነበር። በወቅቱ የዩኒቨርሲቲ ተማሪ ነበር። የመጀመሪያና የልጅነት ፍቅረኛ ስለነበር በጣም ወደው ነበር። 12ኛ ክፍል እንደጨረስኩ ቤተሰቦቹ ካናዳ እንዲሄድ አደረጉት። ለወራት ያህል በደብዳቤና በስልክ ለመገናኘት ሞከረ። ከሆነ ጊዜ በኋላ ግን ግንኙነታችን ተቋረጠ። እኔም ወደ እንግሊዝ አገር ሄድኩኝ አለችው ትክስ ብላ። የጨረሰች ስላልመሰለው በትዕግስት ጠበቃት። ግን ወዲያውኑ አልቀጠለችም። ፊቷ የሚያስፈራ ነበር። በአጠቃላይ ስሜቷ ጥሩ አልመሰለው። በጣም አሳዘነችው። ወደ ሌላ ጨዋታ ሊወስዳት ፈልጎ ነበር። ሆኖም ግን ቶሎ ሊመጣለት አልቻለም። በዚያ መካከል መናገር ቀጠለች። እንግሊዝ ሀገር እያለሁ ፍቅረኛ አልነበረኝ። እዚህ ከተመለስኩ በኋላ ግን አንድ የወንድ ጓደኛ ነበር። የተማረ ቢሆንም ፍቅርን በገንዘብ ብቻ መግዛት የሚቻል የሚመስለው አይነት ሰው ነው። በዚያ ላይ ድሃ ይንቃል። ዱባይና ቻይና በመነገድ ብዙ ሀብት አፍርቷል። ቅርብ ያስተሳሰቡን ልቀይረው ሞክሬ ነበር፣ ግን አልተሳካልኝም። በመጨረሻም ተለያየን። አሁን ግን ብቻዬን ነኝ ብላው ሳቀረች። ከዚያም ጌታ ከፈቀደ ለሰው ልጅ ጥሩ አመለካከት ያለውና ቀና ወንድ ከገጠመኝ አግብቼ በወልድ ደስ ይለኛል። ብቸኛ ላለመሆን ስል ግን ከማይመስለኝ ወንድ ጋር መጣበቅ አልፈልግም አለችው። ግልጽ ሆና ስለነገረችው ደስ አለው። ንጹሕ ልብ ያላት ልጅ ነች አለበልቡ። ስለ ራሱም ህይወት አጫወታት። አዲስ አበባ እያለ ስለነበሩት ሴት ጓደኞቹ፣ አሜሪካን የገጠመውን ህይወትና የሚሰራውን ስራ ጭምር ዘርዝሮ ነገራት። የማርታ ስም ግን አልተነሳም። ለጥበቡ ስለደበቀው ለእሷ መናገር አልፈለገም ነበር። ለማንኛውም ቁንጅናዋ ከውስጥም ጭምር መሆኑን ተገንዝቧል። ነፃ ሰው ቢሆን ኖሮ ከእንደሱ አይነት ልጅ ጋር ፍቅር መስርቶ ወደ ትዳር ቢያመራ ደስታ ወደር አልነበረው። በሱ መስፈርት ቀራት የሚለው ነገር አልነበራትም። ሀገሯ ውስጥ መኖር ትወዳለች። አግብታ መውለድ ትፈልጋለች። ፍቅርና ሰብአዊነት ያጠቃታል። ለሰው ቀና ነች እያለ በሐሳቡ ትንታኔ ሲያበዛ ማርታ ትዝ አለችው። ያፈቅራታል። ባለውለታውም ስለሆነች ምንጊዜም ቅር ሊያሰኛት አይፈልግም። በትዳር መተሳሰር እንደማይችል ግን ያውቃል። አብረው የሚቆዩት ፍቅራቸው ሕያው እስከሆነ ድረስ ብቻ ነው። አንድ ወቅት ወደዱም ጠሉም ግንኙነታቸው በባዶ ይቋጫል።
ተጨርሶ የተጀመረ ግንኙነት ስለሆነ በጋራ የሚያቀዱት ወይም ተስፋ ሰንቆ የሚጓዝበት ጉዳይ ባለመሆኑ ሁሌ የሚሰማዋል። ሆኖም ግን ወዶትም ሆነ በሁኔታዎች አስገዳጅነት እየኖርበት ያለ ህይወት ነው። ስሜቱ በዛ ብቻ ተገድቦ አልቀረም፣ አሻግሮ ወሰደው። ትምህርቱን ከጨረሰ በኋላ የሚቆይበት ምክንያት አልታየው። የሚታየው ትዳርና ልጅ ብቻ ነው። ባስታወሰው ቁጥር ሁልጊዜም ሰላም ይነሳዋል። በተለይም ወደ አገር ቤት መምጣቱን የበለጠ እንዲሰማው አድርጎታል። እንደውም ምናልባት ሊያመነታ የሚችልበትን እድል እንኳን ያጠፋው ይመስላል። በሌላ በኩል ደግሞ ከማርታ ጋር ከቀጠለ አንዱንም ማሳካት አይችልም። ይህን ሐቅ አይክድም። ሆኖም ግን ድክመቷ በፈጠረው ቀዳዳ አሹልኩ ሳምራዊትን ማየት አልፈለግም። እንደዚህ አይነት ተፈጥሮ እንዳልታደለ ያውቃል። ለማንኛውም ሰዓቱ እየመሸ ስለሄደ ወደ ቤት እንዲሄዱ ሐሳብ አቀረበ። ሳምራዊትም አላግደረደረችው። እናም ተሰናብቷቸው ጆሹዋን ይዞ ወጣ። ገና መንገድ እንደጀመሩ ጆሹዋን እንቅልፍ ይዞ ችልጥ አለ። እሱም ቢሆን ከመጠጡ ጋር ተደማምሮ ምሽቱ አደካክሞት ስለነበር እንደደረሱ በቀጥታ ወደ አልጋው ነው ያመራው። እንቅልፍ ሸለብ ሊያደርገው ሲል ግን ሞባይሉ ጮኸ። ማነው በዚህ ሰዓት የሚደውለው እያለ በመነጫነጭ ሲያየው ሳምራዊት ነበረች። ቤት እንደገቡ በሰላም መድረሳቸውን ደውሎ ስነገራት ምን ሆና ይሆን በሚል በጣም ተደናገጠ። ሀይ፣ ይቅርታ በዚህ ሰዓት በመደወሌ በማለት ጀመረች። ምንም አይደለም፣ ግን በሰላም ነው? በሰላም ነው። አንድ ጉዳይ አባዬ ዘግይቶ አሁን ስለነገረኝ ነው። ነገ 6 ሰዓት ላይ ናዝሬት ውስጥ ከአንድ መስሪያ ቤት ጋር የምፈራረመው ውል አለኝ። እንዳጋጣሚ ውሉ ከመህንድስና ጋር ይያያዛል። በመሆኑም በቅድሚያ አይተው ብፈርም ጥሩ ይመስለኛል። ደርሶ መልስ ነው። እናም ከቻልክ አብረን ብንሄድ ደስ ይለኛል። ጥሩ ነው። 6 ሰዓት ላይ እንገናኝ አላት አይኑን እያሻሸ። 3 ሰዓት ተኩል ላይ ቢሮ ብትደርስ ቡና ጠጥተን መሄድ እንችላለን። ግን የምንሄድበት የመንግስት መስሪያ ቤት ስለሆነ ጆሹዋን ይዞ ለመሄድ የሚያመች አይመስለኝም አለችው ፈራ ተባያለች። ችግር የለውም ቤት ወይም አክስቱ ቤት ትወዋለሁ ብሏት ጥቅልል ብሎ ተኛ። ምዕራፍ 20 መስሪያ ቤቱ ያዘጋጀውን ውል ሲያነበው በርካታ ጥያቄዎችን እንዲያነሳ አደረገው። በተለይም መስሪያ ቤቱን ብቻ የሚጠቅሙ 2 አንቀጾች ነበሩት። ሙሉ ለሙሉ መውጣት አለባቸው የሚል አቋም ነበረው። በመሆኑም በእነሱ ላይ የሚያስከትልባቸውን የጉዳት መጠን ወደ ጆሮዋ ጠጋ ብሎ ነገራት። እናም ሆን ብሎ ያደረጉት ስለመሰላት በጣም አዘነችባቸው። በተጨማሪም ከመህንድስና ጽንሰ ሐሳብ ውጭ የሆነና ትርጉም የማይሰጥ ሌላ አንድ አንቀጽ ቢወጣ የተሻለ መሆኑን ጠቆማት። በሁለተኛው ነጥብ ላይ በመስሪያ ቤቱ በኩል ተወክለው የመጡት ኃላፊዎች ካለምንም አመንታት ተቀበሉት። በመጀመሪያዎቹ 2 አንቀጾች ላይ ግን ብዙ ተጨቃጨቁበት። በመጨረሻም አንዳንድ ነጥቦች ወጥተው ሐሳቡ ተስተካክሎ እንዲጻፍ ስምምነት ላይ ደርሰው ውሉ ተፈራረመ። በዚህም ምክንያት አብረው በመሄዳቸው በጣም ደስ አላት። በእርግጥ ለመጫወት እድል እንዲያገኙ ስለፈለገች እንጂ ውሉ ያን ያህል የባለሙያ አስተያየት ያስፈልገዋል የሚል እምነት አልነበራትም። ከዚያ በኋላ በቀጥታ ያመሩት ወደ ምሳ ነበር። በዚያ ላይ ሳምራዊት ድካም ይታይባት ነበር። 2 ጊዜ ስታዛጋ ስላያት እንቅልፍ በደንብ አልተኛሽም እንዴ በማለት እየሳቀ ጠይቋታል። አባዬ ውሉ የሚፈረምበት ቀን ገና መስሎት ተዘናግቶ ነበር። ትናንትና ነው ቀጠሮ ለዛሬ መሆኑን ያስታወሰው። ስለሆነም በዚህ አጭር ጊዜ ውስጥ አይደርስልንም በሚል ዛሬ ጠዋት ለመስሪያ ቤቱ ደውሎ ቀጠሮ ሊያሰረዘው ወስኖ ነበር። ይህንንም የነገረኝ እናንተ ከሄዳችሁ በኋላ ነው። ሆኖም ግን ወደፊት ብዙ ስራ አብረን የምንሰራ ደንበኞቻችን ስለሆኑ ቀጠሮ ባይሰረዝ ይሻላል በሚል አሳመንኩትና እኔ እንድሄድ ተስማማ። ከዚያም ከውሉ ጋር የሚያያዙ ሰነዶችን ለማዘጋጀት ስል ቢሮ መግባት ነበረብኝ። እናም እስከ ሌሊቱ 8 ሰዓት ድረስ እዚያው ቆየሁ። ጠዋት ደግሞ ሌላ ስራ ስለነበረኝ ተኝቼ ማርፈድ አልቻልኩም አለችው ለ3ኛ ጊዜ እያዛጋች። በአንድ በኩል ለስራ ያላት ጥንካሬ አስደንቆታል። እሱ ራሱ ቢሆን የሚያደርገው አልመሰለውም። በሌላ በኩል ግን አዝኖላታል። በመሆኑም አይዞሽ፣ እኔ መኪናውን ይዘልሽና አረፍት ያለሽ አላት አይን አይኗን እያያት። ረሳኸው 11 ሰዓት ላይ አቶ ቡልቻ ከስራ ሲወጣ ጠብቀነው አዲስ አበባ ይዘነው ለመሄድ ተቀጣጥረናል አለችው እየሳቀች። ረስቶት ነበር። ውሉን የፈረመው የመስሪያ ቤቱ መምሪያ ኃላፊ ካላስቸገርኳችሁ አዲስ አበባ የሚሄድበት የስራ ጉዳይ ስለገጠመኝ አብሬያችሁ ልሂድ በማለት ሲጠይቃቸው ተስማምተው ነበር። በትህትናው የወደደው ሰው ነው። ለስራ ጉዳይ የተሰጠውን መኪና ከአንድ ቀን በፊት በአጋጣሚ ለሌላ ስራ ጉዳይ አዲስ አበባ ልኮት ስለነበር ተጨማሪ መኪና መጠቀም ስላልፈለገ መሆኑን ጭምር ነግሯቸዋል። ታዲያ ለምን አልጋ ይዘሽ አረፋትም አላት። ወዲያውም ሌላ አይነት ትርጓሜ ይዝ ይሆናል የሚል ስጋት አድሮበት ነበር። እንዳልከው አልጋ መያዙ ሳይሻል አይቀርም። አንተም የማታው ድካም ፊት ላይ ይነበባል። ደግሞ የስራ መውጫ እስከሚደርስ ድረስ በዚህ ፀሐይ የት እንቆያለን አለችውና ሁልጊዜም አልጋ ወደምትይዝበት ሆቴል አመራች።
እንደጋጣሚ ሆኖ ያልተያዘ አልጋ የነበረው አንድ ብቻ ነበር። ማመን አቃታት። ብዙ አልጋ ያለው ትልቅ ሆቴል እንደሆነ ታውቃለች። በመሆኑም ገና በቀን ሁለት አልጋ ለመገኘቱ ገርሟታል። እንዴት? አለች ሳይታወቃት ጮክ ብላ። ከአሰላና ከዘዋይ የመጡ ባለስልጣኖች አስቀድመው ይዘውታል፣ አለቻት ሪሴፕሽኒስቷ። ምን ይሻላል? አለች ጭንቀት በተሞላበት ፊት እያየችው። ስለ አልጋ ስታስብ እንቅልፏ የበለጠ ተጫጫናት። የሆቴሉን ክፍሎች ንጽህናና ጸጥታውን ስለምትወደው ናዝሬት ውስጥ ሌላ ሆቴል እንደሱ የሚመቻት አይመስላትም ነበር። ሆቴሉን ስለወደድሽው ለምን አንዱን ክፍል ተከራይተ ነው አንቺ አረፋትበትም? እኔ ደግሞ ሰዓቱ እስከሚደርስ ድረስ እየተዟዟርኩ ጠብቅሻለሁ፣ አላት። እንደሱም አይሆንም፣ አንተን ውጭ አስቀምጬ ብቻዬን ገብቼ የምተኛ ይመስልሃል? አለችው ቅር ብሏት። ይቅርታ፣ አማራጭ ስላጣው ነው። ወይም በየተራንተኛ አላት እየቀለደ። እንደሱ ሳይሻል አይቀርም ብለው ሳቀች። በዚህ አይነት ሁኔታ መወሰን አቅቷቸው ሲያመነቱ ከኋላቸው አንድ ሰው መጥቶ አልጋ መጠየቅ ጀመረ። አላመነታችም። ቶሎ ብላ ከበርሷ ገንዘብ አወጣች። አስተናጋጇ ገንዘቡን ስታይ ፈገግ ብላ ወደ እንግዳው ሰው እየተመለከተች አልጋ የለም በሙሉ ተይዟል አለችው። ጥሩ ዘይደሻል አላት መኮንንም እየሳቀ። ከዚያም ከመኪናዋ ውስጥ አነስተኛ ሻንጣ እያወጣች እያለ አብረን መተኛት እንችላለን፣ ችግር ያለው አይመስለኝም። ባይሆን ከላይና ከታች እንሆናለን ብላው እየመራቸው ወደ ክፍሉ ሄዱ። አንድ ክፍል ውስጥ እንዴት እንደሚተኙ ግራ ስለገባው በደመ ነፍስ ነበር የሚከተላት። በዚያ ላይ በርካታ አማራጭ ሆቴል ባለበት ሀገር ላይ ያን ያህል መጨናነቅ አስፈላጊነቱ አልታየውም ነበር። ክፍሉን ሲያዩ ግን ምርጫዋ ትክክል መሆኑን አረጋገጠ። ውስጡ በጣም ያምራል። በዚያ ላይ ጸጥታውና ቅዝቅዝ ማለቱ በጣም ደስ ይላል። የሌሊት ልብስና አንዳንድ ቀያሪ ልብሶች ሳሊዝ ጉዞ ማድረግ አልወድም፣ አለችው ሻንጧን እየከፈተች። ድንገት ማደር ሊኖር ስለሚችል ዝግጁ መሆን ጥሩ ነው አላት እየሳቀ። መታጠቢያ ክፍል ገብታ ነጭ ቲሸርትና ሰማያዊ ቱታ ለብሳ ብቅ አለች። እሱ ግን ከቆመበት አልተንቀሳቀሰም ነበር። እናም ስለገረማት እስካሁንም ድረስ ጫማህን አላውለቅም? አለችው እንደመሳቅም እያለች። አውልቃለሁ ብሏት እንደ ህፃን ልጅ እየተሽኮረመመ ጫማውን ማውላለቅ ጀመረ። እኔ ጥግ ላይ መተኛ ትወዳለሁ፣ አንተ ደግሞ በጫፍ በኩል መተኛ ትችላለህ ብላው አልጋው ላይ ወጣች። ፊቷን ወደ ግድግዳዋ ዙራ ስተኛ ቀስ እያለ ወደ አልጋው ተጠግቶ ጫፉ ላይ ቁጭ አለ። ፍርሃቱ ሊለቀው አልቻለም። ሲያመነታ ቆይቶ በመጨረሻ ጀርባውን ሰጥቷት ጋደም አለ። ለነገሩ እንቅልፍ ወዲያውኑ ጭልጥ አድርጎ ወሰደው። በግምት ለአንድ ሰዓት ያህል እንደተኙ ነቃ። እሷ ግን እንቅልፍ እንደወሰዳት ነበረች። እንደውም በእንቅልፍ ልቧ ስትገላበጥ ስሩ ገብታ ነበር። ሊነሳ ፈለገ። ሆኖም ግን እንዳይቀሰቀሳት ስለፈራ እንደተንጋለለ ጣራ ጣራውን ሲያይ ጊዜ ወሰደ። ስትነቃ እንዳፈጠጥ አገኘችው። እንቅልፍ እምቢ አለህ እንዴ? አለችው ገርሟት። ነቅቼ ነው አላትና እንደመነሳት ሲሞክር ሳያስበው እቅፍ ውስጥ ገባች። ይቅርታ አላት ደንግጦ። ስለምኑ? አለችው። እኔ እንጃ አላት የሚለው ግራ ገብቶት። ሁለቱም ሳቁ። አያት፣ የበለጠ ቆንጆ ሆና ታየችው። ትኩር ብላ ስታየው አፍሮ አይኑን ቀለሰ። ልቡ መምታት ሲጀምር ራሱን ማሸነፍ እንደሚገባው አሰበ። ከዚያም መታጠቢያ ቤት ደርሼ ልምጣ ብሏት ተነሳ። እዚያ ሆኖ የጭንቀት ጸሎት አደረሰ። አርታንክዶ ከሌላ ሴት ጋር በፍቅር መውደቅ አልፈለገም። እንደዚህ አይነት ተግባር ህሊናን ስለሚቆነጥጥ ሊዳፈሩ አልፈለገም። በእርግጥ ከተራ ስሜት ባሻገር በሳምራዊት ውጫዊና ውስጣዊ ውበት ተማርኳል። ሆኖም ግን የኋላ ኋላ ለሐዘንና ለጸጸት እንደሚዳርገው አላጣው። በመሆኑም ከመታጠቢያ ቤት መልስ ወንበሩ ላይ ተቀመጠ። እሷም ቀለል እንዲላት ገለዋን ለመታጠብ ተነሳች። የሥራ መውጫ ሰዓት ደርሶ ስለነበር ብዙ መቆየት አልቻሉ። በዚያ ላይ እግረ መንገዳቸውንም ቡና መጠጣት ፈልገው ነበር። ሲደርሱ አቶ ቡልቻ ሳምሶናይቱን በግራ እጁ ይዞ መስሪያ ቤቱ በር ላይ ቆሞ ነበር። ያረፈዱበት ስለመሰላት ወይኔ ብላ ሰዓቷን ስታይ እንደውም 7 ደቂቃ መቅደማቸውን አረጋገጠች። አቶ ቡልቻን ይዘው ጉዟቸውን በቀጥታ ወደ አዲስ አበባ አደረጉ። አልፎ አልፎ ካልሆነ በስተቀር ጉዟቸው በዝምታ የተዋጠ ነበር። በተለይ ሳምራዊት በሐሳብ ጭልጥ ብላ ሄዳ ነበር። አንድ የሆነ ነገር እንደምታብሰለስል ታስታውቃለች። አረፍ ለማለት ደብረዘይት ሲቆሙም እንደዛው ነበረች። አዲስ አበባ እንደደረሱ አቶ ቡልቻን ቄራ አድርሰውት ወደ ሳምራዊት ቢሮ አቀኑ። ቢሮ ውስጥ ማንም አልነበረም። የተፈራረመቻቸውን ውሎች ፋይል ካቢኔት ውስጥ እያስገባች ምንድን ነው እቅድህ? እራት አብረን መብላት እንችላለን? አለችው የመኪናዋን ቁልፍ በጣቷ እያሽከረከረች። ጆሹዋን የተውኩት አክስቱ ቤት ነው። ሳይመሽ እሱን ማምጣት ይኖርብኛል። ከዚያም ቤት ሄደን እቃችንን ማዘጋጀት ብንጀምር ይሻላል። ሳይታወቀን መመለሻችን ደረሰኩ አላት። ስለመሄድ ሲያስብ ቅሬታ እየተሰማው። ጥሩ ነው፣ እኔም ቤት ልግባና ልረፍ። አብረኝ ስላሳለፍክ አመሰግናለሁ። ነገ እንደዋወላለን ብለው ትከሻ ለትከሻ ተሳስመው ተለያዩ። የጆሹዋ አክስት ቤት ሲደርስ በረንዳው ላይ ከአክስቱ ልጆች ጋር ሲጨዋወት አገኘው። ገና ሲያየው ሮጦ ተጠመጠበበት።
ከዚያም የሚወደው ኬክ ቤት ወስዶት አይስክሬም ጋብዞት ወደ ቤት ሄዱ። ፊቱ ላይ ግን ቅሬታ ይነበብ ነበር። የመመለሻ ቀኑ በመድረሱ እንደሆነ ስለሚያውቅ ሊያጽናነው አልሞከረም። እንደውም ያን ያህል ጊዜ ድረስ በመሄዱ ደስ ብሎታል። ቆይታው አዲስ አበባን በደንብ ተዟዙሮ አይቷል። መኮንን፣ ጥበቡ፣ አሌክስ እና ያክስቱ ልጆች እየተፈራረቁ ያላሳዩት ቦታ አልነበረ። ጊዜውን በአግባቡ ነው የተጠቀመበት። እሱም ቢሆን አዲስ አበባን ከጠበቀው በላይ ሆና እንዳገኛት ላገኘው ሰው ሁሉ ያወራ ነበር። ሰውንም በጣም ወዶታል። አንዳንድ ጊዜ የሚሰጠው ድምዳሜ ግን ይገርመዋል። በተለይም አንድ ቀን ስለ ህዝቡ የተናገረውን ሲያስበው ከመገረም አልፎ በጣም ያስደንቋል። እኔን ሳያውቁኝ እንደዚህ ከወደዱኝና ከተንከባከቡኝ እርስ በርስማ ያላቸው ፍቅር ለመገመት ይከብዳል ነበር ያለው። በወቅቱ ሳቁም መጥቶ ነበር። በዚያውም መጠን ግራ የሚያጋብቱ ብዙ ነገሮች ነበሩ። ለአንድ ግለሰብ ሰርግ ተብሎ በመቶ የሚቆጠር ሰው ቀኑን ሙሉ መብላትና ማጠጣት ከተቻለ እንዴት ህዝቡ በረሃብ ሊጋለጥ ይችላል ለሚለው ጥያቄ ማንም አጥጋቢ መልስ ሊሰጠው አልቻለም። በሚዘዋወርበት አካባቢ ጽዳቱና የስልጣኑ አለመጣጣምም ገርሞታል። አንዳንዱ ሰፈር ጽዱና በህንፃ ያሸበረቀ መሆኑን አስተውሏል። በሌላ በኩል ደግሞ ጽዳት የጎደለው እንዲሁም ቤቶችና መንገዱ የደከሙበትንም አይቷል። የጉላ ልዩነቱ እንዴት ሊፈጠር እንደቻለ ሊገባው ስላልቻለ የካውንቲ ድክመት ይሆናል ሲል ደምድሟል። ለመመለስ አንድ ቀን ሲቀራቸው ሳምራዊት ዮዳቢሲኒያ የራት ግብዣ አደረገችላቸው። ገና ገብተው መቀመጫ በቅጡ ሲያይዙ ጆሹዋ ባየው ጭፈራ ከመደሰቱ የተነሳ መሃል ገብተው ለመጨፈር ፈልጎ ነበር። የሰውን አይን ሲያይ ግን ፈርቶ ተወ። እየቆየ ሲሄድ የጭፈራው አይነትና ቋንቋው የተለየ መሆኑን መገንዘብ ቻለ። ምን እንደሚሉ ለመስማት ጆሮውን ተክሎ ለማዳመጥ ሲሞክር እነ መኮንን እያዩት ይሳሳቁበት ነበር። በመጨረሻም የየት ሀገር ቋንቋ እንደሆነ ጠየቃቸው። ሁሉም የኢትዮጵያ ብሔረሰቦች ዘፈንና ጭፈራ እንደሆነ ነገሩት። እሱ ግን ኢትዮጵያ ከአማሪክ በተጨማሪ ሌላ ቋንቋ አላት እንዴ አላቸው ግራ ገብቶት። ሁለቱም በጣም ሳቁ። አማርኛ ያልሆነው ሁሉ የሌላ የአፍሪካ ሀገር ዘፈንና ጭፈራ መስሎት ነበር። ኢትዮጵያ ከ80 ቋንቋ በላይ የሚነገርባት ሀገር መሆኗን መኮንን ሲነግረው ለጊዜው የሚቀልድ መስሎት ነበር። እንደሚያውቀው አሜሪካንን የሚያክል ሰፊና የሰለጠነ ሀገር ላይ የሚነገረው አንድ እንግሊዘኛ ቋንቋ ብቻ ነው። ተወላጅ አሜሪካኖች ከእንግሊዘኛ ውጪ ሌላ ቋንቋ እንዳላቸው ሰምቶ አያውቅም። ዘፈንና ጭፈራውን በእንግሊዘኛ ብቻ ነው። ስፓኒሽ በስፋት የሚነገር ቢሆንም በርካታ ስፓኒሽ ተናጋሪ የሆኑ የሌላ ሀገር ሰዎች በመኖራቸው እንጂ የአሜሪካ ቋንቋ እንዳልሆነ ያውቃል። በመሆኑም አማሪክ እንደ ተናጋሪው አይነት ከ80 አክሰንት በላይ ያለው ነው የምትለኝ አለው ኮሰር ብሎ። እንደሱ ማለት አይደለም። ልክ እንደ እንግሊዘኛ ስፓኒሽ እና አማርኛ ሁሉ ራሱን የቻለ ቋንቋ ነው። ሰዎቹም አፋቸውን የፈቱት በራሳቸው ቋንቋ ነው አለው። ታዲያ ያገኟቸው ሰዎች በሙሉ ለምንድን ነው በአማርኛ ብቻ የሚያወሩት? እነዚህ ሌላ ቋንቋ የሚናገሩት ሰዎች የት ነው የሚኖሩት? እያለ በማከታተል ጠየቀው። አማርኛ የሥራ ቋንቋ ነው። የሌላ ብሔረሰብ ተወላጅ የሆኑ ሰዎች የየራሳቸው ቋንቋ አላቸው። በተጨማሪም አማርኛ ይናገራሉ። በተለይ አዲስ አበባ የሚኖር ሰው አማርኛ በደንብ ይችላል። የምታገኛቸው ሰዎች አፍ መፍቻ ቋንቋቸው ሌላ ቢሆንም አንተን ግን ሊያወሩ የሚችሉት በምታውቀው በአማርኛ ቋንቋ ነው አለው። ጽንሰ ሐሳቡ ጭምር እንግዳ ስለሆነበት ሊገባው አልቻለም። ሁለቱም እየተቀባበሉ በአማርኛም ሆነ በእንግሊዝኛ ጭምር ሊያስረዱት ሞከሩ። ሆኖም ግን ለውጥ አልነበረው። በተለይ ብሔረሰብ ስለሚባለው ነገር ምኑንም ሊጨብጡ አልቻለም። እንደውም በነገሩት ቁጥር የበለጠ ግራ እየገባው ሄደ። ከዚያ በላይ እንዴት ብለው እንደሚያስረዱት ጨንቋቸው ነበር። ለነገሩ እሱም ሁኔታቸውን ሲያይ መጠየቁን አቆመ። መኮንን ግን ለጊዜው ስለተገላገለ ደስ ቢለውም ስለ ኢትዮጵያ ታሪክና ባህል ሲነግረው ስለዚህ ጉዳይ ሳይነግረው በማለፉ ራሱን ወቀሰ። ጆሹዋ ግራ ቢጋባም ትርኢቱን ግን መከታተሉን ቀጥሎ ነበር። እነሱም ወደ ጨዋታቸው ተመለሱ። የኮንስትራክሽን ድርጅት ሊከፍቱ እንደሚያስቡ እየነገረችው ነበር። የገበያውን አዋጭነት በባለሙያ በማስጠናት ላይ እንዳሉና በቅርቡ የጀመሩት አስፋልት የማስመጣት ስራም ስኬታማ መሆኑን ጭምር ነገረችው። በተጨማሪም የሚያካሄዱት ቢዝነስ አንዱ ለአንዱ ደንበኛ እንዲሆን የታቀደ እንዲሆን በዝርዝር አስረዳችው። ትልቅ ራዕይ ያላት ጠንካራ ሴት በመሆኗ አደነቃት። የእሷ ችግር ስራንና ሰብአዊነትን የምታደባልቅ መሆኗ ብቻ ነው አለበልቡ። ከዚያም ማን ነው ይህንን ሁሉ ድርጅት የሚመራው ሲል ጠየቃት እየሳቀ። የኮንስትራክሽን ድርጅቱ ገና በመቋቋም ላይ ስለሆነ ለሱ ተብሎ የተመደበ ኃላፊ የለም። የቤተሰብ ንግድ ስለሆነ የምንሰራው በጋራ ነው። ለአሰራር እንዲያመች ያህል ግን መሳሪያዎችንና መኪና የማከራየቱን ስራ በዋነኝነት የምመራው እኔ ነኝ። አስፋልት የማስመጣት ስራውን ደግሞ አባዬ ነው። አንቺ ግን ወደ ቴክኒካል ስራ ብትዘነብ የሚሻል ይመስለኛል። ኃላፊነትሽ ከሰራተኛ ማስተዳደር ጋር የተያያዘ ባይሆን ይመረጣል አላት። አባዬም ሁልጊዜ ሰራተኛ ታበላሻለሽ ይለኛል አለችው እየሳቀች። እኔም የእሳቸውን አቋም በተወሰነ ደረጃ ደግፋለሁ። ለሰው ማሰብሽና መጨነቅሽ ጥሩ ነው። ሆኖም ግን አልፎ ሄዶ ስራ ላይ ችግር የሚፈጠር መሆን የለበትም። እንደ ድርጅት ኃላፊና ባለቤት የድርጅቱን ጥቅም ማስቀደም ተገቢ ይመስለኛል።
አስፈልጊ ሲሆን ህጉን ጠብቆ የከፋር ምጃም ወሰድ ያስፈልጋል። ትክክል ነው። ድክመቴን ስለማውቀው በሰራተኛ ጉዳይ ገብቼ ውሳኔ መስጠት አቁሚያለሁ። ብዙን ጊዜ እኔ ማጠፋው አዳዲስ ስራዎችን ማጥናትና ትርፋችንን በማሳደግ ዙሪያ ላይ ነው። ድክመቱን አውቆ የሚለወጥ ሰው ብልህ ነው አላት። እኔ ግን እያደረግኩ ያለሁት ድክመቴን ማሻሻል ሳይሆን ደካማ የሆንኩበትን ስራ ከመስራት ነው የተቆጠብኩት አለችው ይሳቀች። ከደካማው ጎንሽ ወጥተሽ ወደ ጠንካራው ጎንሽ ማዘንበልሽ ትልቅ ነገር ነው። ያለንን ጠንካራ ጎን አውቀን በሱ ላይ ብቻ መመርኮዝ መቻል ለጥሩ ውጤት ያበቃል። ከዚያ የበለጠ መሻሻል የለም አላት። በየት በኩል አዙራ መጣኸው አለችው ይሳቀች። ስትስቅ ደስ ትላለች። ችርችም ብሎ የበቀሉት ነጫጭ ጥርሶቿ ብቻም ሳይሆኑ ያሳሳቅ ስታይሏም ጭምር ውበት አለው። በዚያ ላይ ሆን ብላ የምታደርገው ሳይሆን ተፈጥሮዋ መሆኑ ያስታውቃል። ሰዓቱን ሲያይ 5:30 ሆኖ ነበር። ጆሹዋ እንቅልፉ ሳይመጣ በፊት ሂሳብ ከፍለው ወጡ። ምሽቱን በጣም ወዶታል። በተለይም ጆሹዋ ለጊዜው ግር ቢለውም ኢትዮጵያዊነት ማለት ሰፊና ጥልቅ ጉዳይ መሆኑን ለመረዳት እንደሚያስችለው አልተጠራጠረም። በሚቀጥለው ቀን ማታ ጥበቡና ትዕግስት ቦሌ ዓለም አቀፍ አየር ማረፊያ ደረሷቸው። ሳምራዊትን ሊያት ጓጉቶ ነበር። ሆኖም ግን ከስራ ጋር የተያያዘ ጉዳይ ስለገጠማት በስልክ ብቻ ነበር ለመሰነባበት የበቁት። የተቀራረቡት ምናልባት ለሁለት ሳምንት ጊዜ ቢሆን ነው። ሆኖም ግን ያሳደረችበት ተጽዕኖ በቀላሉ የሚለቀው አይነት አይመስለው። በዚህም የተነሳ ጥበቡ እያለ ከሳምራዊት ጋር መለያየቱ በጣም ቅር አሰኝቶት ነበር። ሳምራዊትም በመሄዱ ቅር እንደሚላት ነግረዋለች። በእርግጥ ስልክ እንደሚደዋወሉና በኢሜይል እንደሚገናኙ ቃል ተገባብተዋል። ምን ያህል ተግባራዊ እንደሚሆን ግን እርግጠኛ አልነበረም። እዚያው ኤርፖርት ውስጥ እያለ ስለ እሷ ተመስጦ ሲያስብ አጠገቡ የነበረውን ጥበቡን ዘንግቶት ነበር። እሱም ሁኔታው የገባው ይመስላል። በመሆኑም ትዕግስት ለጆሹዋ የሚጠጣ ነገር ልትገዛለት ይዛው ስትሄድ ጠብቆ፣ እንዴት ነው ነገሩ አለው ይሳቀ። የምኑ ነገር አለው ኮስተር ብሎ። የአንተና የሳምራዊት ጉዳይ። የኔና የሳምራዊት ጉዳይ ምን ሆነ? ምን እንዳልገባው ሰው ትሆናለህ። በጣም ተቀራርባችኋል። በነገራችን ላይ ስላንተ ጥሩ ግምት እንዳላት ለትዕግስት አጫውታታለች። ረጋ ያለና ጥኑ ስነ ምግባር ያለው ሰው ነው ብላታለች። እሷም ጥሩ ልጅ ነች ከማለት ሌላ ዝርዝር ውስጥ መግባት አልፈለገም። አካሄዱ ስለገባው በዚያ መንገድ እንዲተረጎምበት አልፈለገም። በዚያ ላይ ማርታ ድንገት በሐሳቡ መታበት ነበር። ጥበቡ ግን ነገሩን አንጠልጥሎ መተው የፈለገ አይመስልም። በመሆኑም ሰውን የሚያቀራርበው አጋጣሚ ነው እንዳለው እነ ትዕግስት ከኋላቸው ብቅ አሉ። ደስ አለው። ቢያንስ እነ ትዕግስት ፊት ስለ ሳምራዊት ሊያወራ እንደማይችል ያውቃል። አልተሳሳትም። ጥበቡ መናደዱ ፊቱ ላይ ያስታውቅበት ነበር። ከዚያ በኋላ አብሮ ብዙ አልቆዩ። የበረራው ሰዓት ስለተቃረበ እዚያው ተሰነባብቶ ተለያዩ።